እንዴ የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣወት ገጠመኝ እጅግ በጣም ብዙ ነገሮችን ወደኋላ መለስ ብላችሁ የምታስታውሱበት አስተብላችሁ ራሳችሁን ለመመርመርና ከጥፋታችሁ እንዲሁም ደግሞ ከደረሰባችሁ ጥቃት የተነሳ እንደምትታረሙበት ተስፋ የማድረግበት ትምህርት ነው እጅግ በጣም ብዙ ነገሮችን ብሰበስብበትም ግን ለትምህርት ይሆናቸዋል ብዬ ያሰብኩትን አጠር ያለውን ነው የማቀርብላችሁ ለትምህርት የሚሆናችሁ ወይም ደግሞ ምንም እንኳን የህይወት ታሪካቸውን ሙሉ በሙሉ በእጄ ላይ ቢገባም አስተምህሮ የበለጠ የጎላ ነው ብዬ የማስታውሰውንና የመዘገብኩትን ነው የምነግራችሁ ጉዳዩ የሚጀምረው ከአረብ ሀገር ጀምሮ ነው ግን አረብ ሀገር ነው ማለት ያው እዚህ የቀደመ ታሪክ አለ እዚህ የቀደመው ታሪክ ነው ተከትሎ እዛ የሄደው ከዛ በፊት ግን ስላለፉት ገጠመኞች እንድናወራ ፈልጋለሁ ያለፉት ገጠመኞች እንዴት ናቸው በሕይወታችሁ ላይ ያመጡት ተጽዕኖ ወይም ያመጡት ለውጥ ምን ያህል ጠቃሚ ነው የሚለው ነገር እንድንነጋገርበት በትፈልጋለሁ በአጭሩ ወይንም በረጅሙ ባይሆንም በጥያቄ መልክ ነው ላስረዳችሁ ወይም ደግሞ ላስገነዝባችሁ መፈልገው ምንድን ነው እስቲ ምን ያህሎቻችሁ ንስሐ ገብታችኋል ምን ያህሎቻችሁ ወደ እግዚአብሔር መስመር መታችኋል ምን ያህሎቻችሁ ጠላታችሁን አውቃችሁ ውጊያ ለመጀመር ጸሎት ክፍል ሰርታችኋል እንዲሁም ደግሞ ምን ያህሎቻችሁ ርኩሳ መናፍስትን ለማጋለጥ ጸበል ቦታ የፈውስ ቦታ እንዲሁም ደግሞ በስግደት በጠ መንፈሱን በመገሰጽ ቀጥተኛ የማያወላዳ እርምጃ ወስዳችኋል የሚለውን እራሳችሁ ከስር በኮሜንት ብትጽፉ ደስ ይለኛል ብዙ ሰዎች እየጠየቁኝ ስለሆነ ነው እንግዲህ እኔ አባውት የሚለው ውስጥ ገብቼ ቪው የሚለውን ስመለከተው እጅግ በጣም ብዙ ሰው ነው የምመለከተው ያለሁት ወደ ሰባት ሚሊየን ቪው ነው እንግዲህ ያለው ያ ደግሞ ምን ያህል ምን ያህል ሰዎች እንደተመለከቱት ነው የሚያሳየው የተመለከታችሁት ሰዎች የተመለከታችሁበት ሰዓት ቢደመርም ግን ስ ይህን ያክል ሰዓት አይተናል ይህን ያክል ሰዓት የዓለም ህዝብ ተመልክቶታል ብለን ብንልም እስቲ ለውጡ እንዴት ነው ለገነት መንግስት ሰማያት የምንበቃ ገነት መንግስት ሰማያት ለመሰባሰብ ዝግጁ የሆንን ሲኦልን የከዳን ዲያብሎስን የናቅን ያዋረድን የስጋ ፈቃዳችንን የገታን ና በጾም ልጓም በስግደት ጉሰማ ና በመቁጠሪያ ቅጥቀጣ እንዲሁም በተለያዩ አይነት ሃይማኖታዊ ዶግማዊ ቀኖናዊ ቶፊታዊ በሆኑ መሳሪያዎቻችን ጠላት እንዴት እንደተቃወም ነው ማወቅ የምንችልበት ትልቁ ሲስተም ኮሜንት ነው እና በኮሜንታችሁ ብዙዎችን አስተምሩበት ተናገሩበት እንነጋገርበት የሚል ጥያቄ አዘል የሆነ ምክር ወይም ደግሞ አስተያየት ነው የማቀርብላችሁ ከስር ደስ ያላችሁን የተሰማችሁን መጻፍ ትችላላችሁ ወደ ዋናው ገጠመኝ በምንገባበት ሰዓት በተደጋጋሚ በተደጋጋሚ ብዙ ስራዎችን እየሰራች ከፍጻሜው ላይ ስትደርስ የሚበላሽባት አንዲትን እህት ታሪክ ነው የማመጣላችሁ የኖረችው እጅግ በጣም ሀብታም በሆኑ ቤተሰቦች ውስጥ ነው እጅግ በጣም የተመሰገነ ማንነት ያላቸው ቤተሰቦች ናቸው ከዛም አልፎ ደግሞ ብዙ ህዝቦችን የረዱ ቤተሰቦች ናቸው ቤተሰቦቿ ዘመዶቿም ጨምር ነው የሚሳተፉት በዚህ በጎ ስራ ግን እህታችን በተደጋጋሚ ምንድነው የሚያጋጥማት ከትምህርት ጊዜ ጀምሮ እስከ ስራ ጊዜ ድረስ ትሰራ ተሰራና ይበላሻል ተሰራለች ይበላሻል የሚበላሸው ደግሞ ወዲያው አይደለም መጨረሻ ሰዓት ለምሳሌ ተማሪ እያለች እንበል ና አጥንታ ጥሩ ውጤት አምጥታ ከስር ከምናምን የደብተር ማርክ የቤት ስራ ክላስ ወርክ ሆምወርክ ምናምን ስሉ ነገር ሰርታ ጨርሳ ጥሩ ውጤት አምጥታ ልክ ከስልሳው ወይም ኤግዛም በሚሆንበት ጊዜ ሚድ ፈተናን በሚሆንበት ጊዜ ያልተጠበቀ ነጥብ ታመጣለች ያደናዝዛታል ሽቱ አጠገቧቁጭ ነው በሀሳብ ጭለጥ ብላ ትሄዳለች ያዛጋታል እንባቅር ይላታል የሚያደናግሩ ጥያቄዎች የሚመስሉ ግን ፈተናውን ሞልታ ከወጣች በኋላ ውጭ ስትመለከታቸው ጥያቄዎቹ በጣም ቀላል ና እንዴት ልትደናገር እንደቻለች ስታስበው በጣም የሚያስቃት በተለይ በቃ ስቃ ምን ሆኜ ነው የምትልበት ጊዜ እንደሚበዛ ነው የነገረችን ይሄ የእሷ ብቻ ታሪክ ነው የቤተሰቦቿ የወንድሟ የእህቶቿ እንዲህ አይነት ታሪክ የለም እና በጣም የሚገርማት ነገር ቢኖር ደግሞ ይሄ እኔ ብቻ ነኝ ይሄ ነገር ያለብኝ ቤተሰቦች በጣም ጂኒየስ ጎበዞች ናቸው እኔም የእነሱ መንገድ ተከትዬ ውጤታማ መሆን የምፈልግ ሰው ነበርኩኝ እና ዝም ብሎ ክላስን ስሻገር የኖርኩት እኔ ብቻ ነኝ ምንም እንኳን የማጥናት የማንበብ እንዲሁም ደግሞ ውጤት የማምጣት ፍላጎት ቢኖረኝም ግን ውጤት ላመጣ አልቻልኩም ነው የምትለው ይሄ እንደ ምሳሌ ምን አይነት ህይወት እንደነበራት ማሳያ ነው ይሄ ማሳያ በቤት ውስጥ ደግሞ ከእህትና ከወንድሞቿ ጋር በሆነ ሀሳብ ትወራረድና ና ጋር ዝም ብላ ስትጫወት ምስትል አሳማኝ የሆነ ነገር ትናገርና ልክ ቤተሰቦቿ ፊት ደግሞ ያንን ጥያቄ አከራካሪ ነጥቡን እንዲሁም ደግሞ የሚያወያ የሆነውን ነጥብ ከቤተሰቦቿ ጋር በምትወያይበት ሰዓት እናትና አባቷ ይሄን እንዴት መመለስ ያቀትሻል በጣም ቀላል ጥያቄ ከሆኑታ ተብላ የምትገመትበት ነገር ይመጣል ፍቅረኛ ይዛ መጀመሪያ ለእናቷ አስተዋውቃ መቼም ቢሆን ማትረሳው በን ማለት ነው ይሄ ነገር ከእናቷ ጋር አስተዋውቃ እናቷ በድብቅ እየፈቀደችላት እየሄደች ትጮታለች ትዝናናለች ምን ትላለች እና ኢቭን በጣም እናት ይወዳልኛለች ብላ አስባ ክብረ ንጽህናዋን ለዚህ ለምትወደው ሰው ካስረከበች በኋላ ስለ ሰርግ ጉዳይ ስለ ጋብቻ ምናምን ማውራት እንዳለባቸው እናትየዋ መክራት ልክ ወደ ፍጻሜው ሲደርሱ እንዴ ምንሆነች ሆኔ እንደዚያ ነገር አሉ ድምና የመቸኝ እንደዚያ ነገር ብሎ ጭራሽ ወዲያውኑ ከርቷት ከአይኗ ተሰውሮ በቃ ሌላ ሀገር ሁሉ እስከመሄድ ድረስ የተደረሰበት ጊዜ ነው ያለው እና ባለቀ ሰዓት ነው ስብርብርብርብር አርጓት በቃ ድንግጥ ብላ በጣም ራሷን ምስክምትስት ወይም ደግሞ ራሷን ጥላ ጸጉሯን ማበጠር እስኪያቅታት ገለዋን መታጠብ እስኪያቅታት ራሷን መጠበቅ እስኪያቅታት ድረስ ውድቅ ብላ ከአንድ ከሁለት ወር ከሶስት ወር በኋላ ደግሞ እንደገና በምክር ተነስታ እናቷ ጽናንታት ነው የምትነሳው እና ወንድሞቿ ይህን ነገር እያወቁ ሲመጡ ካሁን በኋላ እንዲህ ነገር እንዳይፈጠር መጀመሪያ ለእኛ ነገር እናትሽ እያዘነች ነው ያለች ባንቺ ህይወት ምን አይነት እድል ነው ያላት እና ከኔም ህይወት ወይም ደግሞ ከህቶቿ የምትለይበት ነገር ነው ያለው ብለው እናት የንዳዘኑ እንዳዘኑ ነገሯት ወንድሞቿ ማለት ነው በጣም ያሳዝናል ይሄ የተለመደ ነገር እስኪመስል ድረስ በዝምድና ራሱ አንዳንድ ስራዎችን ለሼር ሆኖ ይሰራሉ ከዘመዶቿ ጋር በተለይ ከባዳ ጋር መስራት በጣም ነው የሚከብዳት ባዳ ማለት በስጋ ዝምድና የማትዛመዳቸውን ሁለት ጊዜ ቢዝነስ ጀምራ ሁለት ጊዜ ከድተዋታል በእምነት ነው የጀመረችው ከዛ ከዘመዶቿ ጋር ጀምራ እጅግ በጣም ውጤታማና ታታሪ ሆና ስትሰራ ወዲያውኑ ባልተጠበቀ መንገድ ከባድ የሆነ ኪሳራ ገጥሟቸው ኪሳራው ደግሞ የሚመጣው በእሷ ምክንያት ነው በንዝህላልነት እና ባልተጠበቀ መንገድ ወይም ገንዘብ በመርሳት ወይም በትንሽ የደረሰ ምክንያት ከመንግስት ጋር በግብር በታክስ በተለያዩ ነገሮች መጣላት ማለት ነው ከዛ በኋላ እንክትክት ብሎ እንደገና መውደቅ እስቲ ያሳያችሁ ደና እየሰራ የነበረን አንድ ትልቅ ድርጅት ከቤተሰብ ከወንድሞቿ ጋራ ከዘመዶቿ ጋራ ከተነጋገረች በኋላ ብራንች ቢከፈትስ ተጨማሪ ብዙ ነገር ልናገኝ እንችላለን ብላ ሀሳብ ስታቀርብ እሺ ብለው ከተቀበሏት በኋላ ብራንች የሚከፈተው ው ከትርፉ ተነስቶ አዋጪ ነው ስራው ተብሎ ሌላ ቦታ ሲከፈት የሚያከስር ይሆናል ማለት ነው እና ከእሷ የሚወጡት ሀሳቦች ብዙ ጊዜ የሚያስወቅስ የሚያከስር ውጤታማ የማይሆን ከንቱ የሚያስቀር ፍዝዝ የሚያደርግ ያ በስራው ላይ ማለት ነው እንዲህ አይነት ነገሮች ይፈጠራሉ ይሄ የበታችነት ስሜት እስኪሰማት ድረስ በጣም ተጎዳሽ ልጅቷ ሌላው በጣም ከባዱ ነገር ደግሞ ቤተሰቦቼ እስቲ ሁሉ ነገር ግፋ ጌልተውና አገር ጥዬ ልጥፋ አገር ጥዬ ልሂድ ብላ ወስና ገንዘብ ተሰጥቷት ከዛም ከዛም ተሰባስቦ እንደገና እሷን ወደ ሀገር ለመሸኘት ተሞክሮ ከየት ነው ገንዘብ የሚሰጠው ከዘመድም ተሰብስበዋል እንዲሁም ደግሞ ከተለያየ ብዙ ነገር እቃ ተሽጦም ገንዘብ በኪሷን እንዳይጎላት ተብሎ የተላከችበት ሁኔታ ነው የነበረው ሄዳ አርባ ሀገር ከተወሰነ ጊዜው ብዙም ጊዜ አይደለም ሁለት ወርም አይሞለውም እንደተቀመጠች በጣም በሚገርም ሁኔታ ከአረቦቹ ጋር መጣላት ከተቀጠረች በኋላማት ነው እቃ መስበር አለመስማማት እዛ ካሉት ኢትዮጵያኖች ጋር መጨቃጨቅ ወደ ኤጀንሲ በተደጋጋሚ የሄዱ ስሙታን ማቅረብ መጥፋት እንዲ ነገሮችን በጣም አዘወተረች ልጅቷ ከሁለት ወር በኋላ ማለት ነው እና የሆነ ቦታ ቁጭ ብያለች ቤተክርስቲያን ነው አለች ወደ ይመስለኛል ነው ሊባኖስ ይመስለኛል ሊባኖስ ገብርኤልሁን ሚካኤል ብቻ እዛ አካባቢ ያለ ቤተክርስቲያን እዛ ሄዳ እንደ ምን አጥፍቼ ነው ብዬ ምርር ብያ ለቀስኩ አለች የገጠመኝ ነገር ምንድን ያጠፋሁት እንዴት ነው እንደዚህ የሚሆነው ነገር የነካሁት የተናገርኩት የሆነው ነገር በሙሉ እኔን የሚያበላሽ ደግሞ አገሬ ያለውኝ የማይሳካ መሆኑን ባቅኖረው ጥሩ ነበረ ወይም ሳልቀጠር ልክ ደሞዜ ልቀበል ስል ሀገር እንግዲህ ኢትዮጵያ የሚያለች ልክ እንደዛ ነበር የሚያጋጥማት ተቀጥረኛ ሆና ደሞዝ ልትቀበል ስትል እዳ በእዳ ትሆናለች ከተቀበለች በኋላ እጇ ላይ ሳንቲም አይበረክትም ወዲያውኑ እዳዋን ከከፋፈለች በኋላ ትራንስፖርት ብቻ ነው የሚቀራት አረብ ሀገርም ስትል ልክ እንደዚሁ ያጋጠማት ገንዘቧን ወደ ሀገር ቤት ስትልክ የሚቀራት ነገር አይኖርም በጣም ጥቂት ገንዘብ ነው የሚቀራት ማለት በሁለተኛ ዙር ሁለት ወር ቆይታ መጥታ ታማ ጸብል ቦታ ተጠምቃ እንደገና ተመልሰ ሄዳ ነበረ የታመመችው ግን ጭንቀት ነበረ እንዴት ነው እንደዚህ ሊሆን የቻለው ብላ ነበር እንጂ የፈነዳ የጨዋ መንፈስ የለም እና አስገራሚው ነገር ደግሞ ጸበል ቦታ ልትጠመቅ ስትሄድ ሁሉ ነገር ሰላም ነው ጸጥ ይላል ልክ ተጠምቃ ወታ ቤቷ ስትገባ ደግሞ ጭንቀቷ ይጀምራታል ሁከት ይሆናል ውስጧ ይረበሻል ይሄ ነበረ በጣም ከባዱ ችግሯ ከጊዜ በኋላ እንደገና አሁንም ገንዘብ ጓደኛዋ በድራት ተመልሰ አርባ ሀገር ሄደች የገባችው አጋጣሚ ሆኖ ሙስሊምና ክርስቲያን የተጋቡበት ቤት ውስጥ ነውእና ሁለት አይነት ሃይማኖት ነው ያለው ተከባብረው ነው የሚኖሩት አንድ ተጣልተዋ ተጣልተው አያቆም እንግዲህ ስትኖር አንድ ዓመት ከስድስት ወር ተቀምጫለሁ ነው የምትለው በጣም በጣም ይከባበራሉ ሙስሊም የሆነችው ሴቷነች ክርስቲያን የሆነው ደግሞ ባሏ ነው ግን በጣም ስለምትወደው ስለምታፈቅረው አንድም ቀን ሃይማኖቱን ተቃውማበት አታቅም ጭራሽ ለክርስቲያን ወግና ሙስሊሞቹን እረፉ ትላቸዋለች ምንም የሚመለከታቸው ነገር የለም መብቱን የፈለገውን ነገር ማድረግ ብላ ዘመዶቿን እንዳይሳደቡና እንዳይወቅሱት የተለያየ ነገር እንዳያደርሱበት ትናገራለች ነው የሚባለው አረዋ ማለት ነውና ጭራሽ ስለ ሃይማኖት የነገረቻት ያስተማርቻት ያስተማረቻት እች አረብ ሆና ሙስሊሟ ማለት ነው የወልድሽ ባለቤቴ እንደዚህ ያረጋል ይጸልያል እንደዚህ ያረጋል ብላ ትነግራታለች። ሃይማኖቱ ምንድነው ክርስቲያን በእርግጥ ክርስቲያን ሆነ አውቃለሁ ቤት ውስጥ ግን ስዕል የለም ምንም የለም ብላ ስትጠይቃት ያው በአረብኛ የሚያወሩትን ነው ማለት ነው አይ ለእኔ ብሎ ነው ምንም አይነት ቅዱሳን ስዕላት የማያመጣው እዚህ ቤት ውስጥ ሃይማኖታዊ ነገር የማያመጣው ለእኔ ብሎ ነው እኔም ለሱ ብዬ የእኛን ቁርአን ወይም ሌላም ሌላም ነገር ምንም ነገር አላስገባውም በልብ ነው የያዝ ነው ሃይማኖታችንን ከዛ ቤት ውስጥ ያለውን ነገር ምግባችንን አንድ ላይ እንበላለን ልጅ ስንወልድም ያው ሁሉ ነገር በቃ በዛው ነው የሚቀጥለው እና ምንም የሚያስፈራን ነገር የለም የሚያሳፍረንም ነገር የለም ሁሉም አምነው ተቀብሏል እንዲያውም ፈተና ሲያደርሱብን ሰፈርና ቦታ መስሪያ ቤት እየቀያየርን ነው የምንኖረው እስከ በሰላም ያለ ነው በዚህ ነው ግን ልጅ የለንም ትላታለች ልጅ ሳይኖራችሁ አንቺ ምስሊም እሱ ክርስቲያን ሆኖ አብራችሁ ኖራችሁ አዎ የጎዳና ልጅ ምናምን ስለ ጊዜ ሞክረን ነበረ ትንሽ ካደገ ካሳደግነው ነው በኋላ እናቱ መታ አድጎ ስታየው ባካች ስጡኝ ብላ ወሰደችው ከዛ በኋላ ምንም ማድረግ አይቻልም እንደገና ብቻችን መኖር ጀመርን አለቻት የአረብ ጎዳና ልጅ ማለት ነው ወይም የደሃ ልጅ በሉት በቃ ዞሮ ዞሮ ገንዘብ የሌላቸው ቤተሰብ ልጅ ነበረ ሲያሳድጉት ከፍ ሲልላት እና ሲያ ካልወሰድኩት አለች ይሄ ነገር ሲመጣብን አዘንን ሰጠን ግን አብልተናል አጠጥተናል አስራ ሶስት አመት ልጁን አሳድገናል የመጣው የአስር ዓመት ልጅ ነበረ የ23 ዓመት ጎረምስ አድርገን ያስረከብ ናት ልጁ ግን እኛን ነው የሚወደው ከእኛ ጋር ነው የሚመጣው አመት በዓል ሲሆን ወይም አዲስ ዓመት ምናምን ሲሆን ከእኛ ጋር ማሳለፍ ነው የሚፈልገው አሁን ይመጣል ብላ ነገረችኛለች ያለች ና ልክ ሲመጣ ልጁ በጣም ነው ደስ ያለው በቃ ሳያትች ልጅ ዋው ማሚ ሳያት ደስ ብላኛለች ይላል በአረብኛ ኮዲርካት ማ ጥሩ ነው ትንከባከባለች ኢትዮጵያዊት ናት ኢትዮጵያኖች እንኳን አረብ ሀገር ጥሩ ስም የላቸውም ግን እስቲ እቺ ልጅ እንደምን ብለን ቤተሰብ እናረጋታለን ምናም ስትል በአረብኛ ሲያወሩ እሰማለሁ አለች እቺ ልጅ ዋው ደስ ሲል እኔን ከወደዱኝ በጣም ጥሩ ነው የሀገሬን ስም በጥሩ ነገር ካስጠራውኝ ይበቃኛል ብላ ስትል ስለ የሃይማኖት ሃይማኖት ነገርሻት ይላታል አዎ ምን አለች ጊዜ እሷም ክርስቲያን ስለሆነች እጅግ በጣም ደስ አላት ሲባል አዋይሽ አንቺም ክርስቲያን ብትሆኚ ደስ ይለኛል እኔ ለምሳሌ የአባቴን ሃይማኖት በጣም እወደዋለሁ አባቴ የሚለው እንግዲህ ያሳድገውን ይሄንን ባልየውን ነው ኦኬ ደስ ያለ መከተል ትችላለ ምን ችግር አለው የኔንም ሃይማኖት ብትከተል ፈጣሪ ነው የእሱንም ሃይማኖት ብትከተል ፈጣሪ ነው ብላ ነው እሷ ግን እግዚአብሔር አፋን ከፍቶ ፊቷን ጸፍቶ የሚያናገራት ነገር አለ ምንድን ነው በተደጋጋሚ ባሏ የሚሰራውን ስራ የሚያደርገውን የሚሰግደውን ስግደት የሚጸልየውን ጸሎት የሚያለቅሰውን እንባውን ሁሉ ነገር ተነግራታለች እና ባለቤቴ ፎቶ ይዞ ፊትለፊት አድርጎ ይጸልያል ይሰግዳልና በእናንተ ሃይማኖት እንዴት ነው ፎቶ ፊት ለፊት አድርጎ ይሰግዳሉ ብላስጠቃት አ አለም እንደዚ አለም ምናልባት በሽታ ህመም ካለብሽ ከሱ እንድትድኝ እንድትፈወሽ ሊሆን ይችላል ስትላት ፈተንኩሽ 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 ምን እንደምትመልስ ለመስማት ፈልጌ ነው እንጂ ሁሉ ነገር ጠይቋለሁ ሁሉ ነገር ይመልስል ይመስልኛል አናወራም ግን ስለ ክርስትና ሃይማኖት ስጠይቀው እንዲመልስልኝ አድርጌው ነው ባለቤቴን ያስተካከልኩትና ስለ ክርስትና ስጠይቅህ አትንፈገኝ መልስልኝ ብዬ ስለምለው እሱ ሃይማኖት ላይ ግድ የለም ነበረ ገና ሲያገባኝ ሃይማኖቴን አልቀይርም ግን ስለ ሃይማኖቴ ምንም አይነት እውቀት የለኝም ልታገቢኝ ከፈለግሽ ያው ክርስቲያን መሆን አለብሽ ሲለኝ ሙስሊም አግባኝ ስለ ሃይማኖትህ ግን ምንም አይመስለኝም እንደፈለግኩን ብዬ ነው ያገባሁታለች በኋላ ግን ጥያቄ ስጠይቀው ምን ስለው እኔን ለማስደሰት ይሁን ስለሚያፈቅረኝ ይሁን ወይም እንዳልከዳው ወደ እስልምና ሃይማኖት እስላም እንዳላገባበትን ፈርቶ ይሁን አላቅም መጽሐፍ ያነባል ያዳምጣል የተለያዩ ነገሮችን ያዳምጣል እና ሰው እየታቂያቸዋለሽ ብሎ ብላ አረቧ የመምህር ግርማን ቪሲዲ ታሳያታለች እንዴ መምህር ግርማ ከሆናቸው እኚህ ኢትዮጵያ ውስጥ እኮ በጣም ታዋቂ ናቸው ግን እኛ ብዙም አንወዳቸውም ትላታለች እንዴ እንዴት እኛ እኮ እዛ አገራችሁ መተን እንግዲህ ቪዲዮ ላይ ያሉ ቪሲዲ ያሉ የሚገርማችሁ ነገር አረቧ ማለት ነው አገራችሁ መተን በጸበላቸው ተጠምቀን ተፈውሰን ህዝቡ መካከል ወንበር ተሰጥቶን ተቀምጠን ተስተናግደን የተመለስ ነው ትላታለች ዋው በጣም ደስ ይላል በጣም ደስ ይላል ይሄ ማጥሩ ኮን እንደዛ ማከኖ ጥሩ ነው እኛ ናቸው እኛ የእሳቸውን ጸጋ የሳቸውን የፈውስ ኃይል እየተቀበልን እናንተ ክርስቲያኖች ምን አይነቶች ናችሁ እንዴት ነው እንደዚህ እናንተ እንኳን ከፈፈል ባለ ማለት ነው በእምላ አረባ በጣም ተናዳትና ታናገራታለች ኖ ኖ ኖ እንደዛ አይደለም እንደዛ አይደለም ምንም ከያት የለንም ዝም ብለን ነው ብዬ ድብስ ብስ አረኩታለች የውነት ነው እንምላ አለች ስትናገር ልጅቷ ስለ መምህር ግን ሲነሳ በጣም ነው የሚያዞረኛል ጭንቅላት የዞረብኛል ሲትያ ስትናገር እንዴት አንዲት አህዛብ ሴት ወይም አንዲት ኦርቶዶክስ ወይም ክርስቲያን ያልሆነች ሴት ስለ መምህር ግርማ ይሁን ስለ ክርስትና ሃይማኖት በየጊዜው እየነገረችኝ ሃይማኖቴን እንድወደው እንዴት ልታደረገኝ ትችላለች በጣም ተናደርኳለች የተናደረችው ስለ ሃይማኖቴ ባለማወቅ እሷ ስታወራኝ የኒያፌን ከፍቼን ማዳመጠው የምትነገረኝ ኩስ ስለ እስልምና አደለም ስለ ክርስትና ሃይማኖት ነው እና በእኛ ሃይማኖትም አለ እንደዚህ የሚያስወጡ ሀገርነት የሚያስወጡ ሰዎች አሉ በተለይ የቡዳ መንፈስ የሚያስወጡ ሰዎች አሉ ምናምን ብላ ነገረቻት እና ግን ጥንቆላ እንደሚበዛ አረብ ሀገር ውስጥ ከባድ ከባድ ጅኒዎች እንዳሉና ከራማዎችን እንደሚያመልኩ በየቤቱ በየመንደሩም ይሄ ነገር እንደ ባህል እንደ ቀላል ነገር ነው በቃ ምንም አዲስ ነገር የለም እንደዛ ነው ይህንን ከነገረቻት በኋላ ይች ልጅ ፍቁር ያድርባት ዋይፋይ ኮድ ስጭኝ ትላታለች ኦኬ ውሰጅ ትላና ዋይፋይ ኮድ ትሰጠለች በዋይፋይ ያንን ትምህርት ስትከታተል የአባ ግርማን ስትከታተል የአባ ዮሐንስ የሚባሉትን የቀሲስ ሄኖክን የማንም ስማቸው ደግሞ እንዳሉ አባ የሚባሉ ለዚሁ የውጭ ሀገር ነው መሰለኝ እንትን የሚሉ ስትከታተል ቆይታ ለቫኬሽን የት ይሄዳሉ መሰላችሁ ከአረብ ሀገር ወደ አሜሪካን ሀገር ይሄዳሉ ሲሄዱ አብረው ይዘዋት ሄዱ ሄዱች ና እና አሜሪካን ላይ ጉጉት ነበረባት አብራ ሄደች ስትሄድ እዛ ሀገር የመምህር ግርማ ቤተሰብ ናቸው የሚባሉ እንደሳቸው አይነት ሰው አሉ እና ስማቸውን አላወቅንም ብላ መልካቸውን ታሳያታለች ከዛ አንዳንድ ክርስቲያኖችን እንዲንመልሱላት በፌስቡክ ነው በሆነ ነገር አርጋ በቴሌግራም ነው እንጂ በቴሌግራም አርጋ እኚህ ሰውዬ ይህሚያቅ ብላ ስትጠይቅ እኔ ቃሉ ግን ለምን ይሏታል በቴሌግራም እኚ ሰውዬ እኔ ያለሁባቸው ሰዎች አረቦቹ ይፈልጓቸዋል እንደዚህ እንደዚህ የአባ ግርማ አይነት እንት ናቸው ያላቸውና ሲባል አረ በፍጹም በፍጹም እንዳታረጉት እንዳትሞክሩት እኚህ ሰውዬ በሴት በምናምን በተለያየ በማጭበርበር በተለያየ ነገር በብዙ ነገር እንትን ይባላሉ ይገመታሉ ምናልባት እንደ መመርግማ እየተፈተኑ እንዳይሆን ብለን ቼክ ለማድረግ ውስጥ ድረስ ገብተን ቼክ አድረግ ናቸው ግን ሰውየ በጣም ከባድ በሆነ መንገድ በዩቲብም በዋትሳፕም በቴሌግራምም በምንም ብዙ ነገሮችን ሰምተናል ጥሩ አደለም ሰውየው አንዳንድ ነገሮችን ያጭበረብራሉ የመምር ግርማን አስተምሮ ለመከተል እየሞከሩ ብዙ ነገር ያጭበረብራሉ የሚባል ነገር ሰማች ደነገጠች እንት እጭ መጀመሪያ መምር ግርማ የሚባሉትን ከቀር ኳር እንደዚያ ነገር የሰማሁት በቃ ይቅርብኝ ብላ መምር ግርማንም ትውጥ ታደረጋቸውና ቁጭ ከዛ አረቧ ትወጥ ርባክሽኝ ሰው ይስተ ጊዜ አዎ ልክ ነው ግን ሰውየው አሁን እኮ የሉም ታሞ ታኝቷል የሉም ሲባል እኔ ያሳክማቸዋለሁ እሳቸው ጋር ሰጅኝ ባለቤቴ ኩላል ችግር አለበት ባለቤቴ ማይግሬን አለበት እሳቸው ጋር መታከም አለበት ክርስቲያን ስለሆነ እንደዛ መሆን አለበት በኦርቶዶክስ በኢትዮጵያ ኦርቶዶክስ ፈዋሾች በጣም እርግጠኛ የሆነ ሰው ነው ባለቤቴ እና እኔ ባለቤቴ እንዲሞትብኝ አልፈልግም ብላ ታለቅስባታለች እሺ ብላ ወደ ሰውየው ለመሄድ ቁርጡ ሳይን ተወሰነሽ መጀመሪያ ሄዳ አጣርታ ብላ ነው ለአረቦቹ መናገር የፈለችውና መጀመሪያ ለአጣራ መሾፌር ቁጥር እሺ ስትሄድ ሰውየው ቦታዎች ላይ ይኖራል እና ይሄ የሚያረጋቸውን ነገሮች ሰው አግንታ ከማናገሩ በፊት እሱ የሚያረጋቸው ነገሮች ለማወቅ ነው ጥረት ያደረገችው ለምን ብትሉ ሄዳ እንዳትጎዳ ቀድማ ሁሉ ነገር ማስተካከል መጠየቅ ስላለባት ነውእና በጣም ብዙ ሴቶች አግኝታለች ወንዶችም ግን እኩል በኩል የሆነ ግማሹ ይባላሉ እኛ ግን ምንም የሰማ ነው ነገር የለም ይላሉ አንዳንዶቹ ደግሞ አይ ሰውየው እነትም በትክክል ችግር አለባቸው የስልክ ማስረጃም አለ ከፈለግሽ ምናም ብለው ልጅቷን የስልክ ማስረጃ ይሰጣታል እና ዩቲብ ውስጥ ጎርጉራ የሰውየ ማነት ለማጠራ ስትሞክር ከባን ጋር ትገናኛለች ከኔ ጋር ማለት ነው ሄሎ መምር ተስፋዬ አቤት የትን ያለው አንተ እኔ ኢትዮጵያ ውስጥ ያለሁት አዲስ አበባ እንደዛ ነው መምር ግርማ የሚባሉ አቃለ አዋቃለሁ ምን ያህል በሳቸው እንዲህ እኔ ማ እሳቸው ላይ የተፈወስኩ ቁጥር ሰባ ላይ ግቢና እዩ እንዲሁም ደግሞ እሳቸውን ትምህርት እንደዚህ እንደዚህ አስተምራሉ ዩቲብ ላይ ገብተሽ እንደዚህ እንደዚህ አዳምጪ ብዬ ነገርኳት እሺ ያለችኝ ከዛ ቁጭ ብላ ለሶስት ቀን እንግዲህ አንድ ሳምንት ስጡኝ ያለቻቸው ለሶስት ቀን ያክል አንዳንድ ኢንፎርሜሽን አጣራች ምን አለች የመመገማን ሁኔታ ሁሉ ነገር የዚህን ሰውዬ አጣራች ሁሉ አለችና እና ከዛ እኔ በአንዳንድ ወዳጆች አማካኝነት ስንደዋወል እንደዚህ እንደዚህ አባት ተጠይቄ ነበረ ምናም ስላቸው በጣም ጥሩ ሰው አይደለም አጭበርባሪ ነው በመምር ግን ማስም አብሮ ያጭበረብራል አጠምቃለው እፈውሳለው በመቅጠር ያቀጠቅጣለው ጸሊላቸዋለው እያለ የዶክትርና አሰራር ሴቶችን እያፈዘዘ በጣም ብዙ ነገሮችን ያደረጋል እና በመምር ግን ነው የሚነግደው የእሳቸው አስተምሮ ተከታይ ለመምሰል ይሞክራል ከዛም በተረፈ ደግሞ የእሳቸውን ህዝቦች ነው መያዝ የሚፈልገው እሳቸው እሳቸውን የሚቀርቧቸውን ሰዎች ነው ማጥመድ የሚፈልገው እና አይቃወምም እሳቸው ትምህርት ቆጥሩ ነው መጻፋቸውን አንብቦ ሲዳቸውን ምናምን ብሎ ለማጥመድ ነው የሚጠቀምበትና በትክክልም ደግሞ ምትሃት አለበት በምትሀት ነው የሚሰራው የሚያፈዝበት ነገር አለ ምናምን ብሎ ሲነግሩኝ አልኩኝና ለልጅቷ ቀጥታ ነው ሚስኮል ያረኩላት በዚህ የተነሳ እሷ ለአረቦቹ ነገረቻቸው ከማን ጋር አውርተሽ ነው ከመምር ተስፋ ጋር ኦኬ አገናኝናሉ ና እንደምንም ያው እስከ ቨርቭ እኔ ማቀው እንግሊዝኛ እስከ ቨርቭ ስሪ ነው እንደምንም እየተኮላተፍኩኝ ማላቀውን ቨርቭ ፋይፍ ተናግሬም ሊሆን ይችላል አላቅም ብቻ ጉልትፍትፍትፍ ብለን በደንብ አርገን ተግባባን ከዛ መምር ግማ ጋር መምጣት እንፈልጋለን ድጋሚ የሆነ ሰው ተነግሮ ነበረ እሱ ሰውዬ ማን እንደሆነ አናቅም የለም ተባለንና እና ማግኘት አልቻልንም አድራሻውንም ልናገኝ አልቻልንም አንተ ግን ግን ማገልጋይ እንደሆን ክሰማናለ አዎ ልክ ነው ግን ኢትዮጵያ በምትመጡበት ሰዓት አሁን ያው ኮሮናው ምኑ ምኑ ካለፈ በኋላ ብትመጡ ጥሩ ነው ብዬ ቀጠሮ አስይዣቸው ኢትዮጵያ ለመምጣት ተቀጣጥረን ከጨረስን በኋላ በሰላምታ እንገናኛለን ሰላም እንባበራለን ግን አሁን ከልጅቷ ጋር ተግባባን እንግዲህ ከልጅቷ ጋር በጣም የተቀራረብ ነው በዚያ ማካኝነት ነውና አስተምረኝ እያለች ማታ ማታ ትደውላለች እነግራት አለው ባለኝ ሰዓት አስተምራት ነበር አሁን አሁን ትንሽ ሰዓት ጥረት ስላለብኝ እንደዚህ አይነቱ ነገር አቆሚዋለሁ እና የቤተሰቦቿን ነገር ስትነግረኝ እጅግ በጣም ያሳዝናል ቤተሰቦቿ በጣም የተባረኩና የተመሰገኑ በልማት ስራም ሆነ በማንኛውም እርዳታ ቀድሞ የሚገኙ በተለይ የዘመድኩን የሚባለውን መምህር ዘመድኩን የሚባለውን ፕሮግራም በመከታተል እርዳታ የሚሰጡና የተለያየ ነገሮችን በማድረግ ልማታዊ ስራዎችን የሚሰሩ ናቸው እሷ ደግሞ ተቃራኒ ነው ማለት ህይወቷ ማለት ነው መስጠት ትፈልጋለች ማልማት ትፈልጋለች ልክ በቃ ይሄን ያክል ብር ካገኘኝ አምስት መቶም አንድ መቶም ብርን ባገኝ ይሄን ያክል ለቤት ክርስቲያን ሰጥቼ መጋረጃ ገዛለሁ ስዕል አስላለሁ ብላ ልክ ስታቅድ ካቀደችም አታውት በቃ ጨራሽ ፌል ያደረጋል ባታቅድም ራሱ በልባ ውስጥ ብታስበው ራሱ ብላ እንደዚህ እንደዚህ ብር ባገኝ ብላ ካሰበች ልክ ብሩን የምታገኝበት ስራ ይመጣና ጥግ ላይ ሲደርስ ወደ ዘጠና አምስት ፐርሰንት አካባቢ ሲደርስ ፌል አድርጎ ሽባ ሆና ሽምድምድ ብላ ቁጭ ትላለች በጣም የምትናደደው በዚህ አጋጣሚ እንዲህ እያለች ነው የምትኖረው የነበረው በተደጋጋሚ ስራ ጀምራ ማቋረጥ ልማዷ ነበር በፊት ትምህርትም ስራም ኮሌጅ አንድ አምስት አይነት ዲፓርትመንት ኮሌጅ ጀምራ ነበረ እሱም ተቋረጠ ምንም የጠቀማት ነገር የለም እድሜዋን ከመፍጀት ውጪ በዚህ መልኩ እያለች ፍቅረኛም ስትይዝ የባከነች ነው የኖረችው ለምሳሌ የሦስት ፍቅረኛዎቿን ጸባይ ልንገራቸ የመጀመሪያው ነግሬያቸዋለሁ ቀጥሎ አገባች ፍቅረኛ ይዛ አገባችና ልጅ እንቢያላት ማለት ነው አሁን ይሄ ራሱ አያችሁ ፍቅረኛ ይዛ በአራዳ ቋንቋ ተሞዳ ሙዳ ነው የሚባለው በጨዋ ቋንቋ ደግሞ ተጠናንታ ተግባብታ ይሁን ችግር የለው ምንም አደለም ብላ ረ ፈጣሪ ይህን ከሰጠኝም ሌላ ምን አነሰኝ ብላ ደስ ብላ ታመስግና ልጅ ስትጠባበቅ ደግሞ የለም ግራ ገባት የእሷ እህት የሚገርማችሁ የእሷ እህት ሰፍ ሳልፈልግ አረገዝኩኝ ምን ይሻለኛል የተነጫነጨች ነው የምትወልደው የሚገርማችሁ ተነጫንጫ ወልዳ ተንጫንጫ አሳድጋ ልጆቹ አድገውላታል ግን የሚገርማች አታስወርድም ምን አትልም ግን እንትን ትላለች ትንጫነጫለች ልጅ ስታረግዝ ማለት ነው ልጆቿ ልክ እንደዛው ነጭ ናቸች የሚገርማችሁ አሁን መውለድ አይከለክላትም አይቀጣትም ግን እየተነጫነጨች ወይኔ ምን ይሻለኛል ት ምድነ ማበላቸው ምድ ማጠጣቸው እያለች ነው የምትወልደው ታመናጭቃቸዋለች ጻኖ ነው በከና ናተኛ ምናም እያለች ልጆች ምትምትላቸው እና ልጆችም ልክ እንደሷ እርስ በርስ ሲጣሉ ንዴታም ስሜታዊ በጣም ንጭናጫዎች ናቸው ይገርማል ባለቤቷ ደግሞ በጣም ሲሪየስ የዚች የነጭናጫው እህቷ ባለቤት በጣም ሲሪየስ ዝምተኛ ነው በሱ የወጣ ልጅ እንኳን የለም ለምን ማህፀኑ ያለው እሱ ሀገር ስለሆነ ማለት ነው በግዝና ጊዜ እንግዲህ ዘጠኝ ወር ሙሉ ልጁን ታቅፋ ወይም ልጁን አርግዛ የምትቆየው እናት ስለሆነች የልጆቹ ባህሪ ሙሉ በሙሉ የእናታቸውን የወረሱትና እሱም ደግሞ ስራ ስለሚውል ማለት ነው አረቦቹ እሷን አንለቅሽ ብለዋት አብሮ በሚኖርበት ሰዓት ስንነጋገር ስንል ገጠሚዎቹን ስታዳም ስትደውልልኝ ይሄ ነው ያው ስልክ ባይገኝም በትግስትም እያደረገች በምንም እያደረገች ያለውን ነገር ስታስረዳኝ እኔም ለእሷ ስነግራት ስትሰግድ ክርስቲያኑ ያያታል ያ ባለቤት እየማት ነውና አረባ ላይ ያለው መንፈስ መነሳት ጀመረ ከዛ በቃ በአረብኛ ተሰድበኛለች አለች ትቆጣለች አንቺ ያውቀሽ ነው ባሌን ለማማለል ክርስቲያን እንዲያገባ ፈልገሽ ነው እንደዚህ የምትሰግጁ ምጸድ ነ አንቺ ከመች ወዲ ነው እኔ ያስተማርኩሽ እኮ ጭራሽ ስለ ሃይማኖትሽ እኮ ምን ችግር አለው ምን አጠፋው ታዲያ እኮ ሃይማኖቴን አሳወቅሽኝ እኔም ለአንቺ ብዬ አንዳንድ ቪዲዮችን ስመለከት እንዴት መጸለይ እንዴት መስገድ እንዳለብን ተማርኩኝ ይኸው ይው እያለች ቪዲዮን ታሳያታለች በጣም የሚገርማችሁ ነገር የእሷ ትዳር የእሷ ህይወት ተበለሻሽቶ ብሽሽት ብሎ ነው አረብ ሀገር የመጣችው አስቡ ግን እዛ ሄዳ ደግሞ አረቧን ሴትዮ የእኛን ቪዲዮ በተለይ የዲያቆን ሄኖክ ይመስለኛል ብቻ ዲያቆን ሄኖክ የቅርብ ጊዜ ነው መሰለኝ በተግባር የስግደት አስተምህሮ ምናም ብሎ በተግባር ሴጣንን የመቃወም ዘዴ ብሎ የቅርብ ጊዜ ይመስለኛል በፊት የለቀቀው ሚኖር አይኖር እርግጠኛ አደለውም ግን በቪዲዮን ያየወት ነው የምትለው በተግባር የመስገድ ስራ እና እሱን እያየች እንደምትሰግድ ስታሳያት አብራት መስገድ ጀመረች ለምን መሰላችሁ ሌሊት እየመጣ የሚያንቃት ነገር ነበር እና ሌሊት እየመጣ ያንቃታል የሚያንቃት ደግሞ የሚገርማችሁ ቄስ ነው ማንን ይችን አረዋን ማለት ነው ቄስ ነው የሚያንቃት ቄስ የጠመጠመ ደብተራ መሆኑ ነው እንግዲህ ከዛ እየመጣ ቄስ ያንቀኛል የእናንተ ቄስ የእናንተ ቄስ አነቀኝ ልሽ ይሄ የእናንተ ቄስ ነው ትላታለች በጥምጣም በስዕል እያሳየቻት ው እኛ ሀገር እኔ ትምህርቱን እንደሰማው ከሆነ እኛ ትክክለኛ ቄስም አለ ደብተራ የሚባልም አለ እንደዚህ መናፍስትን የሚስብ አውቆ ተመሳስሎ ያለ ብላ ታስረዳታለች እንደዛማ ከሆነ ይሄ አባቴ ነው እያለች ታሳየ ነበረ እኔ ቤት ከአንቺ በፊት የነበረችው ሰራተኛ አባቴ ነው ይሄ ውልሽ እንደዚህ ነው እንደዚህ ነው ይህንን ጠጭ እያለች የምታበላ የምታጠጠኝ የኢትዮጵያዊ ሰራተኛ ነበረች እና እሱ ሳይሆን አይቀርብ ትላታለች ነው እኔ ጋር ደውላ ስታናግረኝ እንግዲህ በተቻለ መጠን ከአረባ ጋር ለመነጋገር ሞክረ ነበረ ግን ወየኔ እንግሊዝኛ ዜሮ ሆኖ ወየ አረባ እንግሊዝኛ ተምታቶ ይሁን አይታወቅም ሀሳቦች ስላልተገባባል እኔ በደንብ አርጌ ስነጋት እሷ ደግሞ ለአረቧ ተነጋርታለች በአረብኛ አርጋ እኔ በአማርኛ ሰራት በአረኛ ትደረጉላታለች እንዲሁም ረጅም ሰት ኔ ሰራ ተርጉሜ ነው የምትላት መሰለኝ በማልታ አስቆማትና ቆያን ጊዜ መምር ልንገራ ትትልኝና ትነግራታለች የማወቅ ጉጉት በጣም አላት ከዛ ሲሰግዱ ራሷ በተናገረችው በጠቆመቻት ሰራተኛዋን አንቅታ ከዛ ሰራተኛ ከኔ ጋር ተደገናኝታ እኔና ሰራተኛዋ ተግባብተን ከዛ መልሳ ደግሞ ምን አረቧን ክርስቲያን አረገቻት ከዛ በዚህ የተነሳ በጣም ከባድ ችግር ተነሳ እዚ ያሉት ሙስሊሞች ካላረድን ካልግድልን አሉ እንዴት ክርስቲያን ቶ እሷ ክርስቲያን ሰራተኛዋ ኢትዮጵያዊ ትነች ክርስቲያን ች እሷ ከገባሽ በኋላ እንደዚህ የሆነች ተብሎ ሲባል በወንድሞቼ ሊገሉች ነው ውጪ ዘመዴ ቤት ሊሰድሽ ብላትላ ዘመዴ የምትለው እንግዲህ የስጋ ዘመዷ ሳይሆን ጓደኛዋ ጋር ነው ጓደኛዋ ደግሞ ክርስቲያን ናት የባሏ ዘመድ ናት እሷ ጋር ቶች ናት ከዛ በቃ በዚህ ተረፍኩኝ የባሏ ዘመድ ደግሞ አረብ ሆና ክርስቲያናት ቤተክርስቲያን ሰች ትላታ ትወስዳታለች የአረቦች ክርስቲያኖች ቤተክርስቲያን ወስዳ ታስቆርባታለች አብረው ይሰግዳሉ በኢትዮጵያ አቆጣጠር ዛሬ ስቅለት ነው ዛሬ ትንሳኤ ነው እያለች እየነገረቻት ከዩቲብ እየነገረቻት ሁሉ እየተግባቡ ጨራሽ እግዚአብሔር ነው ለበጎ ነው እንግዲህ ያደረገው እዛችኛዋ ቤት ገብታም ደግሞ የመናፈስትን ውጊያ አሰራር ሁሉ ነገር ነግራት በሚገርም ሁኔታ ማለት ነው ልጅ የላት የምችኛዋም የአረፈች ክርስቲያኗ ማለት ነው ነበረ ከእቺ ሰራተኛ ከገባች ከአንድ ወር ከብናመን በኋላ ሆዶ ውስጥ የሚገላበጥ ነገር ታወቃት ምንድን ነው ይሄ ብላ ስትመረመር ልጅ ነው በጣም ደስ ብሏት አንቺ ከመጣሽ ቤት የተባረክ የሁልጅ ከአንቺ ጋር ስሰግድ እንደዚህ ሆነ ብላ አረቧ ወስዳ ቤተክርስቲያን መድረክ ላይ የአረቦቹ ቤተ መቅደስ ቅዳሴ ካለቀ በኋላ ተናገረች እዚህ ኢትዮጵያዊቷ ሲባግ ኢትዮጵያኖች እኮ በሃይማኖታቸው ጠንከር ካሉ ጎበዞች ናቸው ግን እኛ ቤት ሲቀጠሩ ሆነ ሙስሊም ቤት ሲቀጠሩ ገንዘብና እንትን ያታላቸዋል ደሞዝ ገንዘብ አንዳንድ ነገር አለማዊ ነገር ያታላቸዋል እንጂ በእምነታቸው ጎበዝ ናቸው ብለው ይናገራሉ ከዚህ በፊትም ነገር በወንድማችን የሽበር ዩቲብ ላይ የቀረበች አለች በንትን በዚህ ዘይት የሚፈሳት የነበረች ልጅ እና እንደ አይነት ደግሞ ሌላ ልጅ ደግሞ እጣን ብቻ ምትሸት ልብሱ ብትቀይር ምን ብትል ገለዋን ብትታጥብ የሚገርማችሁ ገለዋን ታጥባ እንኳን የታጠበችበት ውሃ ማለት ነው እጣን እጣን ይሸታል ውሃው ሽቶ ሽቶ ነው የሚለው ሰውነቷ እንዳለ ከሽቶ የተሰራ ነው የሚመስለው በቃ ይቺ ልጅ እንዲያውም ባካችሁ የምታቋት ሰዎች ካላችሁ ብጠቁሙኝና ስልኬን ሰታችኋት ባክሽን ብላችሁ ያለችበትን ሀገር ብጠቁሙኝ ምክንያቱም ተነግሮኛል በምርት ስፌ ትምህርትህን ታዳምጣለች ተብሎ ተነግሮኛል እና ነግራችሁኝ ጠፋችሁ እባካችሁች ልጅ አገናኙኝና እንደው ሚቻል ከሆነ ወደ እናንተ ወደዛ ወደ ዱባይም ሆነ ወደ የትም ሀገር መንገዱ ክፍት ከሆነ ላይ መጥቼ አግኝቻት ነገሩን እውነት መሆኑን አጣርቼ ለኢትዮጵያ ህዝብ ባሳውቅ ደስ ይለኛል ተንበክካ በምጸልይበት ሰዓት ከሰኑታ የሚወጣው ላቧ እጣን ነው የሚባለው ከደረቀ ራሱ ፍርፍር የሚል እጣን ነው አሉ በጣም ነው የሚገርመው እና ተደብቃለች ነው የተባለው እንዶ ባገኛት ደስ ይለኛል ምክንያቱም የአባታችንን የአቡነ ገብረ መንፈስ ቅዱስን ስዕል ይዛ ነው የተሰደደችው ነው የሚባለው ስዕላቸው ከእጇ አይለይም እንግዲህ ምናልባት የእሳቸው በረከት አድሮባት ሊሆን ይችላል ይሄ ነው እና ይቺ ልጅ እዛ ቤት ከገባችበት ጊዜ ጀምሮ አረገዝኩ ስትላት እንዲህ እኔ ለራሴ እንዴት ነው መሆን ያውቃተኝ ምን አይነት እድል ያለኝ ብላ ስታዝን ስታለቀስ አየቻት ነው ምን ሆነሽ ነው እኛ ተደስተናል አንቺ ታለቅ ሰው ጊዜ ህይወቷ አነገረቻት ይሁልሽ እኔ ለብዙ ሰው እሆናለሁ ለጓደኞቼ ለዘመዶቼ ከእኔ ጋር አብረው ለሰሩ ሰዎች እኔ ቢዝነስ በጣም አለኝ ልክ ለራሴ ማሰብ ስጀምር በሚቀጥሉ አመት እንዲ ያደረጋሉ ጊዜ እንደዚህ ሁለተኛ ብራንች መክፈት አለብን ብዬ ልክ ጥሩ ዘዴ አሰብኩ መስ ሳመጣ ግን ወዲያሁኑ የሚሰብርብኝ ነገር አለ ብላ ስትነግራት እጸልይልሻለሁ ለዚህ ጉዳይ አረቦቹ ቤተክርስቲያኖች እንዲጸልዩ ልሽ አደርጋለሁ ብላ ትነግራትና በዚህ ያልፋል ይሁ ምን ያህል የሃይማኖት አንድነት እንዳለ ነው የምታውቁት የአረብ ክርስቲያኖች ናቸው አረቦች ናቸው ሰንበት ትምህርት ቤት ውስጥ ገብታ ሁሉ አብራ ከእነሱ ጋር ታገለግላል ው ከበሮ የላቸውም እነሱ ብዙ ጊዜ የአረብ ክርስቲያኖች ከበሮ አይጠቀሙም የንስሐ መዝሙር ነው የሚበዛው መዝሙር ነው የሚበዛው እና እንደዚህ ናቸው እና እነሱ በሚዘምሩበት ሰዓት ቁጭ ብላ እንትን ምትለው የነበረው በፊት በኋላ ግን መዝሙሩ በሌላ አይነት ቋንቋ እንደሆነ ስትረዳ ያን እንደምንም ብላ አብራቸው ስትዘምር ምስትል በጣም የሚገርማችሁ ነገር አለም ቦታ ላይ ያጣችሁን ገንዘብ አለም ቦታ ላይ ያጣችሁን እድል በአረቦቹ ቸርች ውስጥ አብራ ቤተክርስቲያን ውስጥ ማለት ነው በአረቦቹ ቤተክርስቲያን ውስጥ አብራ ሆና በምታገለግልበት ግጽበት ውስጥ ስራ ይመጣል አሁን ከሰው ቤት ቅጥረኝነት ወታ ። ከዚች አብራት ካረገዘች አረብ ሴት ጋር አብራት መስራት ጀምር ጸጉር ቤት የምትሰራው ትንቀሳቀሳለች ትላላካታለች ከዛ አረቦቹ እንዳያስሯት ከቤት ቤት ትዘል ነበር እንግዲህ ብዙ ጊዜ ችግር ነበረባት እና ከአንዱ ቤት አንዱ ቤት በጣም ችግር ነበረባት አሁን በምን በምን እንዳስፈቀደች ልኝ አላቅም በነፃነት በከተማ ላይ መኪና እየንዳወር መሰመሳለሁ ወዲያ ወዲዳለሁ ትልከኛለች እላካለሁ ክርስቲያን ስራ ከስራ ቤተ ክርስቲያን ከቤተ ክርስቲያን እቤት ከቤት ስራ እንደዚህ ነው በቃ ሌላ ቦታ የለኝም ማለች አበሻ እንኳን አግኝቻ አላቀም በዚህ የተነሳ በጣም ተሳክቶልኝ ገንዘብ አጠራቅሚ ሁሉ ነገር ጨርሼ ለምን አረብ አታገቢም አሉኛለች እሺ ከአረብ ሰንበት ተማሪዎች ማለት ነው እዛ ካሉት ቤተ ክርስቲያን ከሚያገለግል ከአንዱ ጋር ያገናኙኛል አለች ከዛ ከኑስ ጋር ሞክራ ልክ ልታገባ ባለች በሰዓት ላይ የአረቡ ሞተ ማለት በቃ በሽታ ይሁን ምን አይታወቅም ከሆነ ጊዜ በኋላ መመኛለ 15 ቀን ነው 20 ቀን እንደዚህ እንደቆየ ሞታሉ ከዛ ወዲያው አስታውሰች አስተዋወሰች ሴት የሚገርማችሁ እርጉዝ ሆና የስንት ቀን ወደ አንድ ወር ማይሆናት በቃ ወደ ሀያ ቀን ሲቀራት ልትወልድ ስትል ነው ሄጂ ሞተባት አረባ ልትወልድ ሀያ ቀን ሲቀራት የባለ ታሪካችን ፍቅረኛ አረቡ ሞተባት ከዛ በቃ እጠፋለው ስትል እኔን ተሽኝ ለማን ተተሺ ምድር ተለቃቅሰው ተቃቅፈው ተቃቅፈው ቤቃ ተለቃቅሰው በቃ ይቅርታ ተባብለው እንደገና ቆጫለች አርሽኝ ባክሽን ብላት እና የምታረስ መፈልገሮም እንደ ኢትዮጵያኖች ነው እንደ እኔ እንደ አረብ አይደለም ባክሽን በቃ ቅዱሳን የፈለቁበት ሀገር ነው እኛ እዚህ በሙስሊም ተከበን ያለ ነው የራሳችን ባህል ቢኖረንም እኔ ግን ልጅን የሚያረገዝኩት ባንቺ ነው ልጅ የሚሰጠኝ ባንቺ ነው መታረስ የምፈልገውን ባንች ነው የሚያስፈልገውን ነገር በሙሉ ገንዘብ እያወጣሽ ግዢ ኢትዮጵያ እዚህ አረብ ሀገር ያለች ኢትዮጵያ ሴት እንደምትታረሰው አርሽኝ ይትላታለች እንደዛማ ከሆነ ጥሩ ነው ደስ ይለኛል ብላ በጣም በቃ አዝና ነው የራሷን ህይወት በሷ ውስጥ እያየች ለእሷ የነበረውን እድል ነው እንግዲህ አስቡት እድሏ በደዛ ወደ ላይ እየሄደባት ነው በጣም ብዙ እድል ማለት ነው ከዛ ወለደች ሆስፒታል ቅቢያም ጥሳናቱ ለቁጭ አረገችባት እንግዲህ ማረስ ማለት እንግዲህ እንደ ኢትዮጵያ ነው ተብላለች ምንድነው ስትላት ይሄ እኛ ሀገር በምጥ ምክንያት በተለያየ ነገር ምክንያት የወጣን ጉልበት ይተካል ትላታለች እሺ ከዛ ደግሞ እንደገና ኢትዮጵያ ኢትዮጵያ የሚታየውን ነገር ለማድረግ ብላ ገንፎ ታገነፋለች ገንፎ ማኛ ማገር አለ አረቦችም ገንፎ እናቃለን ቆ የእኛ ገንፎ አሳይሻሉ ያለች በተልባ በቅቤ በምናምን በቃ በብዙ ነገር አድርጋ ስትገባ ስትወጣ እንኳን ማርያም ማለች ስታት ምን ማለት ነው ትላታለች በአማርኛ ነው ታዲያ አማርኛ አስተምሪም ብላት እንኳ ማርያም ማለች ማለት እንኳ ማርያ ማለች ያው በአረብኛ የነበረውን በአማርኛ ትተርጉምላት እና ከመወለድ ጋር የተገናኘችው ማርያም ለምን እንደሆነ እያንዳንዱ ነገር እየሄደ ወደች እየጠየቅች ኳት ተግባቡ ከዛ ስትወጣ ደግሞ ወደ ውጭ ወደ ስራ ስትሄ ደግሞ ማርያም በሽልም ታወጣች ትላታለች ከዛ አራስነቷን ጊዜ ጨርሳልክ በ እነሱ ሀገር ደግሞ ብዙም አይቆዩም ቶሎ ነው የሚነሱት ና ሀያ አንደኛው ቀን ላይ የመቤታችን እለት ሳይሆን መታረስ በጀመረች በወለደች በሀያ አንደኛው ቀን ላይ ምንትላታለች አረቧ እንኳን ማረማራች ስጥራት አረ እንደዚ ይባል ብ ካልወለድኩ ስጥላት ባክዝ መብዬ ነው ስላታለች ከዚ ወደ ስራ ስሄድ ማርያም በሽልም ታጣሽ ትላታለች በጣም የሚገርማቸው አረቧ ለመጫወት ለመሳቅ ብላ ነበር የምታደረገ በጣም የዋህ ቀነች አለች ቪዲዮኑ አሳይታኝ እንዴት ደስ እንደምትል ምክንያቱም የመቤታችንን ስዕል ነው ደረታ ሊያደረገችው የኢትዮጵያ ባንዲራ ያለበት ጆሮ ጌጧ መስቀል ነው የፀጉሯን ምትሸባርጋ የምታስዝበት ባንዲራ ነው ሻሻ ተሳሰራ ኢትዮጵያ ነው ኢቨን የአንገቷ መስቀል ራሱ የምን መስቀል መሰላችሁ የገጠር የአማራ ክልል ያለች የገጠር ሴት የመደመር ምልክት ያለበት ወፍራሙ ትልቁ አለ እሱ ነው በቃ ያደረገችላት በቃ በጣም ደስ የሚሉት እና ይሄ ነገር በዚህ ቀጥሎ አንድ ወር ከምናምን ከሞላት በኋላ ስራሽን ተቀበየኝ ድርጅትሽን እኔ በዚህ ሁኔታ በቃ አይምሮ መቆጣጠር አልቻልኩም ወደ ሀገር መግባት ይፈልጋሉ ስራት ጊዜ ከተሳካለሽሽ እኔ ግን ከኔ ጋር አብረሽን ብትኖሪ እና አንድ ድል ብትሞክሪ ደስ ይለኛል ሌላ አንቺን የሚፈልገ ይሰዋለ እሱም ብትቀርቢው አረብ ነው አይ አደለም ኢትዮጵያዊ ነው እን አንቺ ኢትዮጵያዊ እንዴ ታወቅሻለች አረቧን ከዛ አይ የሆነውን ነገር ሰምቷል ኢትዮጵያዊት እንደዚህ እንደዚህ ነች በምስል ነግሩ ጊዜ አይ ችግሩን ያቀዋለው ለምን እንደዚህ እንደምትሆን እና ለችግሩ መፍትሄ ይኖረኛል አለ አለቻት እሺ ምን ችግር አለ ምንድነው መፍትሄ ስትለው ይሁልሽ እንደዚህ ህይወትሽ ብስቅልቅል የሚለው አላት ኢትዮጵያዊ ከሆነ አስቡት እንግዲህ ለእናትና ለአባትሽ ከራማ በቂ የሆነ ግብር ስላልገበርሽላቸው ነው ብሏት አለ? ምን አልካለችው ለእናትና ለአባትሽ ከራማ በቂ ግብር አልገበርሽላቸውም ቡና ብታፌላቸው ሰንደል ብትሰኪላቸው የተለያየ ነገር ብትለማመኛቸው እኮ ትዳርሽ ይስተካከላል እኔም እንደዛ እያረኩ ነው ህይወቴን ያቆየሁት እ ለምሳሌ ልሽ ማግባት ትፈልጋለሁ አንቺ በገባሽ ደስ ይለኛል ሲላት ጊዜ በጣም ተናዳ በቃ በእጆ ያዘችውን ቀውሉ ፊቱ ላይ እንዴት በእንደዚህ አይነት መልኩ አንተ ራሴን ኢትዮጵያዊነትን ታዋርዳለ አረባ ኳ አንተን መንፈሳዊ አርጋ ኢትዮጵያኖች ቅዱሳኖች ናቸው ነው የምትለው ባክስቲያቸው እነሱም የሆን ነገር ቢጎላቸው ጠንቋይ ቤት አይጠፉም ምናም ይላታል ወራ ሄድ ከዚህ ብላ ስታባረው አረቧ ትመለከታለች ምንድን ያለሽ ምንድን ነው ምን ተባብላችሁ ነው ስትላት አረብ አክሽን ቆይሱ እንደዚህ ነው ምንም ኢትዮጵያዊ ቢሆን ግን ብዙ ጊዜ ከክርስቲያኖች ጋር ስላልኖረ ስለ ጥንቆላ ነው የሚያወራኝ እና ጥሩ ነገር አይደለም በጣም የሚጎዳ ና አጋርንታዊ ነገር ነው የሚናገሩት ጊዜ ደውላ ሁለተኛ ቤቴ እንዳትመጣ አንተ እሷ ክርስቲያን ነች እሷ ኮነች ቤት የሰት መጣኮ ነው እኔ ልጅ የወለድኩትና ሴ እናት ለራሷ እንዴት መሆን ያቀታታል ሲባል እንዴ ልጅ ስለምትወልድ ነው እንዴ ልጅ ከወለደች ነው እንደ እግዚአብሔር ከእሷ ጋር ያለው ማለት ምንድን ነው ልጅ በመወለድ ብቻ ነው ወይ እግዚአብሔር መኖሩ የሚታወቀው ነው እንጂ አዎ ምናልባት እኮ በሀገራችሁ ባህል ወይም ቋንቋ ወይም በሀገራችሁ ሃይማኖት መነኩሴም ልትሆን ትችላለች አለቻት እየሰማቻት ነው ወዲያውኑ ስልኩ ከተዘጋ በኋላ ምን አልሽ አለቻት አይታወቅም ብዬ ነው እኔ ሰው የሆንኩ እኮ አይደል በየ ነው ትላታለች ያርሹ ነገር እውነትስ ቢሆን አለቻት እ ቢሆን እግዚአብሔር ለዚህ ነገር አጭቶኝስ ቢሆን ምን ይታወቃል በሁሉ ነገር ከለከለኝ ምናልባት አልባት እንደሆን ፈልጎስ ቢሆን ስትላት ዋው ይህ this is a great አለቻት በቃ ይሄ በጣም አሪፍ ሐሳብ ነው ስትላት ኦኬ በቃ ጥሩ ነገር የነገርሽኝ ወደ ሀገር ሲሄድ ይሄን ነው ማድረገው ተታች ኖ ኖ ኖ እንትስ አይደለም በእናንተም ቢሆን በእኛ ጸጋ መጠይቅ የሚባል ነገር አለ አለቻት አረባ ነች የምትነግራት እንግዲህ ያው ክርስቲያን ነች ግን ጸጋ መጠይቅ የሚባል ነገር ዝም ብሎ በእኛ ሀገር አሁን ዝም ብሎ አይመነኩስም እኔ እንድመነኩስ ትፈልጋለሁ ተብሎ ህልም ካልታየ ራእይ ካልታየ አባቶች ካልተናገሩ በፍጹም የመንኩስና ቆባ አይደፋም ስለፈለግን አለም በቃ ብለን ስለገባን ብቻ አይሆንም ትላታለች ከዛ እኔ የአረብ ገዳም ትወስዳታለች እዛ ገዳም አለ የክርስቲያኖች ገዳም ይህች ልጅ ከእናንተ ጋር ሀያ ቀን ትቀመጥ ከዛ በኋላ የምትመለከተውን ህልም ወይም የሚሰማቸው ነገር ንገሯት ብላ አስቀምጣ ትመጣለች ደስ አላት በቃ ከአረቦች ጋር በመቀመጧ ከዛ ዛ ገዳም አረቦች ገዳም ጋር ሄዳ ሱባኤ ስሰግድ ምስትል ቆይታ መጨረሻ ላይ አረቡ መልኩሴ መጥቶ የእኔ ልጅ ይቻላት አረብ መልኩሴ ናቸው እንግዲህ አንቱ ልበል ምክንያቱም ያው ምንም እንኳን የሌላ ሀገር ቢሆኑም አንቱ የሚባለው መልኩሴ ይህን ልጅ አሏት አብየት አለች አንቺ እናንተ ሀገር ኢትዮጵያ ውስጥ ያላችሁ ሃይማኖተኞች ፈተናችሁ የሃይማኖት አባቶች ናቸው ማለት በቃ ቀጥታ ይመለ እንዴት አይ እድሏን ሁሉም ይውሰድባት እሷ ግን ባዷን ትቅር ብሎ የሚለፈልፍብኝ የጠመጠመ ቄስ ይታየኛል የደብተራ ማለቱ ነው እንግዲህ እሷ አቅም እኔ ነኝ ዝም ቃል በቃል የነገርኳቸው እንጂ ደብተራ ማለቱ ነው ይታየኛል እንደናንተ አገር ካህናት ቄሶች ይታየኛል እድሏን በሙሉ ማንም ይወሰድባት እሷ ባዷን ትቅር ይለኛል አስ ጊዜ የመጣ ለምን አልኩት በህልምህ ነው ስትለው አዎ በህልሜ ለምን ስለው እድሌን ወስዳብኛለች ነው የሚለው እድሌን ወስዳብኛለች እያለ አንዲት ሴትዮ ያሳየኛል ሴትዮዋ ደግሞ ጉንጫ ላይ ምልክት አለባት ማናት ሲላት እንዲ ነች ምንድን ነው ብጠቃሳል እንዲ ክስቴ ጋር ያደግኩት ከቤተሰቦች ግን አላደኩም ሲላት አየሽ አንድ ነት የሚገባ ታሪክ አለ አላት አስቡት ኢትዮጵያኖች ባልሆኑ ሰዎች እጅ ነው የነገር መድኃኒት የተገኘው ብዙ ጊዜ እኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነው ድህነት ያለው ብለን እናስባለን የሌላውን ዓለም እግዚአብሔር የረሳው ነው ምን መስለው በተለይኛ ጽንፈኞች ኢትዮጵያዊ ኢትዮጵያዊነት ኢትዮጵያዊነት ምንል ሰዎች በጣም ጥንቃቄ ልናደረግ ይገባል አርመን ውስጥ ያሉት መነኮሳትና አርመን ውስጥ ያሉት ሰንበት ተማሪዎች ክርስቲያኖች የግድ ኢትዮጵያዊኖች ካልሆን አይደሉ ማለት ነው ህንድ ውስጥ ያሉት ክርስቲያኖች ግብፅ ውስጥ ያሉ ክርስቲያኖች አሁን ብዙ ጊዜ በኢትዮጵያ ኦርቶዶክስ ቤተክርስቲያን የቴሌቪዥን ጣቢያ የግብጾቹ እንደዚህ ነው እኛን እኮ እንዲያርገውን እንዲያርገውን ተብሎ ስለ ግብፅ ሃይማኖት ወይም ስለ ግብፅ ኦርቶዶክስ አቀቂር ለመውጣት ይሞከራል አረ እግዚአብሔር ሁሉም ቦታ አለ በተለይ ኦርቶዶክስ ተዋሮ ቤተክርስቲያን እግዚአብሔር ኦርቶዶክስ ተዋሮ ቤተክርስቲያን ተብሎ በሚጠሩ በአምስቱ ኦሪንታል ቸርች ውስጥ አለ በኤርትራም ጭምር ማለት ነው እንግዲህ አሁን ስድስተኛ ሆናለች ሶሪያም ጭምር ማለት ነው እና ይሄ እግዚአብሔር በአምስቱ ኦሪንታል ላይ ሊሰራ የፈለገው ነገር ይሰራል ሌላው ሃይማኖት የማውቀው ነገር የለም የሚሆን አይመስለኝም ምናልባት ወደ ኦርቶዶክስ እምነት ሊመጡ ካልቻሉ በስተቀር ከባድ ነው የሚሆነው ለምን ስለስጋ ደግሞ ጋር በተመለከተ ትልቅ ዶግማቲክ ተመሳሳይነት ያለን ስድስታችን ኦሬንታሎች ነን ማለት ነው እና እኚህ መነኩሴ ታሪክሽ ሽም ይገባል ብሎ ታሪኳን ስትነግራቸው እድሏ በሙሉ እንደሚበላሽ ሁሉ ነገር ስትነግራቸው በቃ ይሄ ነው ነው ያደግሹ አሏት ያደግሹ ከቤተሰቦች ጋር ስላልሆነ የወንድሞች እና የእናትሽ የአባትሽ ህይወታቸው ተመሳሳይ የተባረከ ነው አንቺ ግን ከክስትሽ ጋር ስላደግሽ ይሄ ነገር ገጥሞሻል እና ብዙ ጊዜ ለምን እንዳደግኩ ሌላ ቤተሰብ ጋር እንዳደግሽ ጠይቂ እንጂ ለምን እድ የተበላሽ አትበይ ይሏታል ከዛ ትደውላለች ቤተሰቦቿ

ትላታለች ከዛ በኋላ በዛው አክስሽ ደግሞ ልጅ የላትም ነበረ በዛ አስቀመጥንሽ አይ እኔ እንደዚህ አይነት ነገር ታሪክ እየገጠመኝ ነው አረቦቹ እንደዚህ አሉኝ እና ከአክስቴ ጋር በምኖርበት ሰዓት ግን ምን እንዴት አይነት ኑሮ እኖር እንደነበረ ማስታወስ አልቻልኩም ከቄስ ጋር ከደብተራ ጋር የተገናኘ ግንኙነት ነበራት ሲባል እንዴ አዎ ጸበል ልርጭ በሚል ሰበብ እየመጣ እህቴን አክስቷን ማለት ነው እህቴን የሚያስቸግራት አንድ ደብተራ ነበረ ጸበል በመርጨት ሰበብ እየመጣ ይጎነትላታል ያሽኮርምማታል በጣም ብዙ ችግር ይፈጥራል እና አንቺ እዛ ቤት ውስጥ በመገኘትሽ ግን ድለኛ እንደሆነ የምትናገረው እህቴ ስትነግረኝ ነው የምትለው አክስቷል ማለቷ ነው እህቴ ስትነግረኝ ልጅሽ እኔ ቤት ባትሆን ኖሮ ወይ ነበረ ወይም ደግሞ አጉሎኝ የነበረ እና ሁልጊዜ ልጅሽን ወይም ደግሞ ይቺ ባለታሪካችን ማለት ነው ስትመጣ ይቺ ልጅ ብሎ ተመልሶ ተመናጭቆ ነው የሚመለሰው የሚሄደው እና በዚያ የተነሳ አይወድሽም ነበር አለቻት በቃ እድሏን ሌላ ሰው ይውሰዶ እሷን ባዶን ጥቅር ያለው ለካ የእሱ እንደዚህ መሆን ስላናደደው ነው ብላ በጣም ትበሳጫለች በቃ ተናደደች ህይወቷን ያበላሸው እድሏን ያበላሸው ሰው እንደሆነ ስታ በጣም ተናደደች በነገራችን ላይ በዚህ አጋጣሚ ያው ታሪኩ ላይ ብዙ ምክር ሳልመክራችሁ ትኩረት ያደረኩት ለምድ ነው እያንዳንዱ ታሪክ ትምህርት ስለሚሆናቸው ብዬ ነው የእኔ ማብራሪያ የሚመጣበት ሰዓት አለ አሁን ግን አንድ ነገር ልንገራችሁ ጸበል በመርጨት ሰበብ የንጹሐን ካህናትንና የንጹሐን ቀሳውስትን ስም የሚያሰድቡ አባቶች የሉም አላጋጠማችሁም ምንም ድብብቆሽ የለም ምንም እንኳን ይህ በአህዛብ የሚሆን በክርስቲያኖች መካከል የሚለቀቅ ትምህርት ቢሆንም ስለ ሲባል ተለቋል ምክንያቱም በመጨረሻው ዘመን ወደ ግልጥ የማይመጣ የተከደነ የተሰወረ ማይታይ የማይገለጥ የለም ብሏል ክርስቶስ ስለዚህ ልጆቻቸውን የሚደብቁ እንግዲህ ካህን ሲመጣ ልጆቻችሁን አውጡና እንርጨላችሁ ሲባል እሺ ተብሎ የሚወጣበት ዘመን ላይ ነበር መድረስ የነበረብን አሁን ግን አስፈሪ ነገር ነው ያለው እናት ልጇን የምትደብቅበት ሀብታም ቤት ብቻ እየመረጡ ጸበል የሚረጩበት ገንዘብ የሚቀበሉ በንጹሐን አባቶቻችን ስም የሚነግዱ አጭበርባሪ አጭበርባሪ ደብተራዎች የበዙበት ዘመን ላይ ነው ያለ ነው በስመ ካህን በስመ ቄስ በስመ ዲያቆን በስመ መሪጌታ ስንቱም ቤት ያበላሹ አሉ ስንቱም ቤት በሴት የታሙ ተውት በሴት በጣም በጣም ብዙ ነው ይሄንን ተውት ይሄ እግዚአብሔር ይግለጠው እኔ ሌላ ጊዜ ራሱ እግዚአብሔር በራሱ ጊዜ በሌላ ነገር ይገለጥ እኔ አላወጣው ግን በጣም የሚያሳፍረው ነገር ምንድነው ታውቃላችሁ በአለማዊ ሰው አይደለም ይሆን ያለው በየነፍስን ስሪየት በሚያሰጡ ማለት ከክርስቶስ ጋር በሚያስታርቁ ካህናት መስቀል በያዙ ካህናት ስም በመሆኑ ነው ይሄ ነገር በጣም ነገር ከዛም ባለፈ ደግሞ በስነ ምግባርም ጭምር ረ ተጨነኩ አባቴ ተቸገርኩ ልጅ የታመመች እንደ ምን ይሻለኛል አረብ ሀገር ሆና እዚህ ሆኜ የስራ ንግዴ የውልከስር ነው ምናምን ሲሏቸው እነዚህ ካህን መሳይ አጭበርባሪዎቹ ደብተራዎች ሁሉም አለምናቸው ግማሽ በግማሽ ንጽሐን አሉ ይህን ልታስተውል ፈልጋለሁ ሲሏቸው ጊዜ በቃ ምን ችግር አለ አንድ የበቁ አባት አሉ ወይም ደግሞ አንድ አባት አሉ እስቲ ከሳቸው ጋር ደግሞ እንትንላለን አገናኝሻለሁ ብሎ ከደብተራ ጋር ያገናኛሉ ከዛ በኋላ ይህንን ማረንኪ ይህንን የተወሰነ ገንዘብ ካለሽ አምጪ የብር ሀብል የብር የእጅ ቀለበት ካለሽ ሻምጭና ይጸልልሽ ይደገምበት ሰባት ቀን ውሃ እንዳይነካው ምናምን ተብሎ መከራቸውን ነው የሚያዩት ስንት ቤት ስንት የተቸገረ ሰዋለ ቤተሰቦቼ ይህ ሁሉ ድግምት ነው በመፍትሄ ስራ ላይ ያለ የገቢር ስራ ነው ባውደ ላይ ያለ የገቢር ስራ ነው በጥንቆላ መጻፍቶች ላይ ያሉ ገቢሮች ተመልከቷቸው ገቢሮቹ እንዲህ ብታረክ በፈርስ ብትታጠብ በእንደዚህ በማይደረግ የማይባል ነገር የለም ይገርማችሁ ይሄን እንዲያደርግ ይሄን እንዲያደርግ እያለ ገቢሩን ብታዩት በጣም ያሳፍራል ይህንን ጥበብ ይሉታል ደግሞ የሚያናደው ነገር መጋቢ አዲስ ተብሎ በሚጠሩ ሰዎች ራሱ እንደ ጥበብ ይታያል በጣም የሚያስጠለው ነገር እንዲ ግልጥ ጣርጎ እውነቱን እንደማስተማር አይደለም ሁሉም እኮ ጥንቆላ አይደለም ይህ እኮ መድኃኒት ነው ይህ እኮ ጥበብ ነው መጠናት አለበት ብዙ መጠናት የሚገባቸው ነገሮች አሉ በሚ በል እንደዚህ ነገር የለም በጣም ከባድ ነው ይሄ የመዋረስ ጉዳይ ነው መጀመሪያ በልጅነቱ አንድ የክፍል ሀገር እንትን ነው መርጌታ ነው እና ምን ትልቅ ማዕረግ ላይ ያለው ማዕረጉን አልነግራችሁም ምናልባት ልታውቁት ስለምችሉ ምን አለኝ ህፃን ሆኜ የስድስት ነው የሰባት ዓመት ልጅ ሆኜ አባቴ አብሾና አፍልሃ አጠጥቶ ይነበራል እና አስጠንቅቆኛል አለ ይሄን ነገር እንዳጠጣ ይሄን ነገር እንደዚህ እንዳታረግ አንተ ያነበብከው ነገር ሁሉ ወደ አይምሮህ ይገባል ብሎኛል አለ የሚገርማችሁ ያነበበው ነገር ብሎ አይምሮ ውስጥ ይገባል ያላነበበው መጽሐፍ የለም የማያውቀው እውቀት የለም በጣም ከባድ ነው ግን ሲያድግ አሁን ንጹህ በቃ እንትን ይመስላል እውቀቱ የራሱ ይመስላል ሲያብራራ ሲያስደስት ሲናገር ሲያስደስት የሆነ በቃ ለኦርቶዶክስ ጥብቅና የቋመ ይመስላል በጣም ብዙ ነገሮች ግን የውስጥ ችግሩን ግን የሚያቀለት ሰው የለም እቤት ሲገባ ያለቅሳል በጣም ብዙ ችግር ያለበት ልጅ ነው የራሱ የሆነ ትዳር ላይ ችግር አለበት ልጆች ላይ ችግር አለበት የሚያሳድጋቸው ልጆች ላይ ኢቭን ተጉት እሱን ሚስቱ ጋርና ከሱ ጋር ያለው ችግር በጣም ከባድ ነው አስቡት አገልጋይ ነው እና በጣም የማንፈታው ችግር ውስጥ እንገባለን ማለት ነው ይሄ የሚሆነው ህፃን ሆነን ወደን ፈቅደን ሳይሆን ሳናቀው ሳንወድ በግዳች የተቀበል ነገር ነው ካደገ በኋላ እንጀራ ብሎ ይዞታል ይሄን አገልግሎት ግን ከባድ ነው ከምታስተምረው አስተምረው አንፃር አለኝ ነኝ ሲ ትክክል ነ ብሾ ጠጥቻ ላ የጠጣሁም ይመስለኛል ነው የሚለው እናቱም ጠጥቷል ብለዋል በትምህርቱ ጂኒየስ ነው አስቡት ግን ሁል ጊዜ ጊዜ ብርጭቆ ከእጁ ወድቆ ሲሰበር ነው በህልሙ የሚያየው ሁሉ ጊዜ የተሰበረው ብርጭቆ በመጠቂያ ስትሰበሰብ ሚስቱ እጇን ሲቆርጣት ደም ሲንጠባጠብ ምናምን ነው ያንን ካየ በኋላ በዛ ሳምንት ውስጥ ደግሞ ይጣላሉ ያው ደንብ አይፈስም ይጣላሉ ዱላ ቀረሽ ስድብ ይሰዳድባሉ በአገልጋይነት ደረጃ ማለት ነው ከባድ ነው እና እቺ ልጅ ምንድን ያደረገችው እኛን አባት ከነገሯት በኋላ ሱባየት ይዛለች ማንጋ እቺ አራሷ ቤት ችግር የለው ይፈልግ ሹ ማለት ብላት ሱባኤ ትይዛለች ሱባኤውን ከያዘች በኋላ በትክክለኛው መንገድ እግዚአብሔር እንዲረዳት የቤት ውስጥ ሱባኤ ምን እንደሆነ አስተምሪያት እሱን ትገባና ማነህ ሊ ውስጥ ያለው እድሌን የምትወስድ አንተ ማነህ ተናገር አሁን አውቅ ያህል ውስጥር ጊዜ ምን ታመጫለሽ እያለ ለሊት ማንቅ ማነቅ ጀምረ መጥቶ አንድፋ ድፋታ ልክኔን እንደዛ ነበር የሚያደርገኝ በነገራችን ላይ በፊት በፊት አንድ ሰው የሁለት ሁለት ሰው መክሬ ወደ ቤቴ ከመጣው በኋላ ለምን መከርካቸው ብሎ መቶ የሚያንቀኝ መንፈስ ነበረ አሁን አሁን ተሸኝቷል ስጋ ወደ ሙን አከታተ እየተወስድበት ደንብሮ ሄዷል አልመሰለኝ እንግዲህ የለም ይቺ ልጅ ምንድ እንቃጎ መቶ ይዛ በ አንገቷን አንቋት እግሯ እስኪንደፋደፍ ድረስ እና ሰራተኛዋ ማነች አረባነች መታ ጸበል ስትረጫት ብድግ ምትለው ምን አንገቴን እንቃጎ ይዞኝ እና የሆነ ጫካ ውስጥ ነበርኩኝ ነው የምትለው ከዛ አረቧ በዚህ የተነሳ አብራት ስትሰግድ ሲተጉ ሲተጉ በጣም በሚገርም ሁኔታ በጣም ጎበዞች ክርስቲያኖች ሆኑ አረዋና ይቺ ኢትዮጵያዊቷ ማለት ነው በቃ ኢትዮጵያ መሄድ እፈልጋለሁ ገዳማትን ማሄድ ፈልጋለሁ ብላ አረቧ ራሷ ደስ አላት በቃ ቋመጠች ይሄ በሆነ በሶስተኛ ወሩ አገር ሄጅ ጸበል መጠመቅ እፈልጋለሁ ትላለች ቺኛ ኢትዮጵያዊቷ ባለታሪካችን ኢትዮጵያ ትመጣለች ጸበል ተጠምቃምን ብላ ያው ምንም የጮኸ ነገር የለም ምንም አይነት ምልክት አላየችም ግን በህልም እየመጣ ያው ምልክቱ ይሄኛው ምልክት እንዳለ ሆኖ ሌላ ምንም ምልክት አላየችም መቶ የሚያንቃት ነገር አለ እጅ ነው የሚታያት ጥፍር የለውም ግን ጣቶቹ ደግሞ ሶስት ናቸው የምትለው ጣት መቶ ስክት አንድ መሀል ጣቱ በአንገቴ በጉሮሮ ይገባል ሁለት ጣቶቹ ደግሞ ቆልፎ ይዙኛል አለች እንደ ዛንጀር ማለት ነው ጦር ባለ ሶስት ጡት ያለው ጦር ማለት ነው እና በጣም የተሰቃየችው ማታ ማታ እየመጣ የሚያንቃት ነገር ነው እልከኛ ነው ነው ምትለው ሚል ነገር ይሰማኛል ልህ ድምፅ ከዛ ይሄ በዚሁ እንዳለ ምን ምልክት ሌላ ምልክት ሳ ላይ አንድ ልጅ ጸበል ቦታ ላይ ተዋውቄ በቃ በእናትሽ ላግባሽ አንቺ እንደዚህ ብርቱ የሆነች ሴት ማግባት ትፈልጋለ ሲለኝ በ ስ ልጅ ስለመናፈስትን በደንብ ያውቃል አይሞትም እኔ ቢያገባኝ አይሞትም ብዬ ቀረብኩታለች ከዛ ተቀራረብን ቅለናት የማስተዋውቋት አሁን ከዚህ በኋላ አባትሽ የምታውቅ አለበት ጎበዝም ስለሆንሽ በሃይማኖትሽ ስለጠነከርሽ ሚስጥሩንም ስላወቅሹ ት ማለት የለብሽም መፍራት የለብሽም ችግር የለውም ትላትና አባት እየውሚያ ቃል አወቁ ሁሉ ነገር አወቁ ልጁ ምስኪን ነው ምንም የለውም አንድ ትንሽ የክፍል ተከራይቶ የሚኖር ሰው ነው ግን የሚፍጨረጨር ሰው ነው ሙያውም እንደሆን ታውቃላችሁ እንግዲህ እሷ የደና ቤተሰብ ልጅ ነች አረባ ሀገር ሄደችው አረባ ሀገር ሰርታ ገንዘብ ለማግኘት አደለም እዛ ግር ለመሄድ ነው የፈለገች ዝም ብላ ቃል ለመልቀቅ ኢትዮጵያዊነትን ኢትዮጵያን ለቆ ሄዶ እዛ የሚከተላት ነገር የሌለ ነው ይመሰላት የዋህነት እና ይሄ ልጅ ምስኪን የሆነ ስራ ነው የሚሰራው ያው መናገር አያስፈልግም በጣም ወርዷል የሚባል ስራ ነው የሚሰራው እና ያን የወረደ ስራ በሚሰራበት ሰዓት እሷም ታግዘዋለች ከዛ ገንዘብ ሰጥተው እያደገ እያደገ መጥቶ ነው ጎበዞች የሆኑት የሰርግ ጊዜ ተዘጋጀ ተጋቡ ልጅ መውለጃ ጊዜ የደረሰ እምቢ አላት ተመልከቱ እንግዲህ አሁን ሁለተኛ ጊዜ ነው የተደገመው አሁን የመጀመሪያውም ልጅ አልወለደችለትም ይሄኛውም ስለዚህ መካን እንደሆነች አርጋን የተረዳችሁ እና እባክህን ለአንድ ለአርባ ቀን ወይ ለሶስት ወር ወይ ለስድስት ወር ያክል ወደ ገዳም ሄጄ እግዚአብሔርን እንትን ማለት እፈልጋለሁ መማፀን እፈልጋለሁ ትለዋለች እሺ እሺ ይላታል በቃ ችግር የለውም ሄጂ እኔም ስራ ሰርችን ብዬ ያለፈው ታሪኳን አልነገረችውም ምንም የተናገረች ያው ብዙ ጊዜ ሚስጥር ሆኖ የሚቀር ነገር አለ ሴት ልጅ አስር ሚስጥር አላት ከአስር ውስጥ ዘጠኙን ልትናገር ትችላለች ወይም ልትነግርህ ትችላለች ይላል አስረኛው ግን አትናገርም ይላል ለምን ከተባለ እሷም ስለማታቀው ነው የሚባለው ለምን እግዚአብሔር ብቻ የሚያውቀው ታሪክ ነው ያላት እና ወደ ገዳም ሄደች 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 ቃ ጭልጥ ብላ በዛው አልተመለሰች ስልካ ትደውል ምን ትል ረች ልጅት ሄደችው ሲባል የለመደችው ገዳም ተብሎ ሲፈለግ ሲታሰስ ያልተሄደበት ቦታ የለም ምንም በቃ ልትገኛ ቻለችው የሚገርማችሁ እንዲህ እንደሆነች ቻላቀብ ግን ትደውልል የነበር ኔጋ ይሄን እንዳደርግች ግን አትነግረኝም ታለቅሳለች ትምብላ መምር የወሰንኩትን ውሳኔ ኮ ብታቅ ትለኛለች ምን ወስነሽ ነው ስርዓት ጊዜ ለመምን ኮስ ትለኛለች እርግጠኛ ነች ግን አምነሽበታል አዎ መጠች ያለው ኮ ኢትዮጵያ ስ እንዲ መጠሻለው ላ አይዝ ያለውን ክፍል ሀገር ነኝ እንገዳ ምነኝ ያለውት ከዛ በኋላ ለካ እሷ አብራው በነበረችበት ጊዜ ኔጋ ስትደዋወል በነበረችበት ሰዓት መምር አገባውኝ እኮ መምር ዛሬ ኮ ሰርጉ ነው ያ ሁሉ አልፎ ያው እንግዲህ አሁን አግብቻ ያለው እግዚአብሔር ልጅ እንደሚሰጠኝ አምን አለው ምናምን ብላ ስታወራኝ በነበረችበት ሰዓት አንዳንድ ቀን ቢሲላት ስልኳ ወይም ካርድ ከሌለው በባሏ ተደውል ነበር እና ኮል ሪከርዲንግ በሚቼክ በሚያደረግበት ሰዓት የኔ ቁጥር አገኘው ሄሎ አብሄት ለምር ተስፋ ይነ አይ ባለቤቴ ከአንተ ጋር ተኸራ ነበር እንደዚህ ማናት ባለቤት እንደዚህ እንደዚህ እንዴ ባላላት እንዴ ስለው እንዴ አታቅም እንዲ እኔ አላቅም እስቲ ንገናኝ እናወራለኝ እሺ አልኩት ይወልድ እንደዚህ ሆና እንደዚህ ሆና እንደዚህ ሆና ብሎ ሲለኝ በጣም ደነገጥኩኝ እንዴ እንዴት እንዳገባቻት እናገር ብቻ በመንፈስ ተይዛለች ማለት ነው ምናምን አልኩኝ እና ለካሳ ቼክ ያደርገች ነው ለእኔ ሰዓት ነግረኝ በቃ እስቲ በትክክል ላኔና ለመጨረሻ ጊዜ እግዚአብሔር አግብቼ እንድኖር የሚፈልግ አምላክ ከሆነ ይህን ድል አያሳጣኝም ከዚህ በኋላ ግን ከከለከለኝ ልጅ ከከለከለኝ ወይም ደግሞ ትዳሩን ከከለከለኝ ባሌም ከሞተ ብላ ወስና ነው ሄደችው አጀንዳ ላይ ሁሉ ጽፋለች ይህን አጀንዳ ግን አላገኘውም ነበረ ከዛ በጣም ድንግጭ ስጠይቅ ስደውላት አነሳችልኝ ና ላገኝ ይፈልጋለ የትን ያለሹ ስራት ምን ያለው ትሮህ ላገኝ ይሻልከኝ እኔ ክፍል ሀገር ነው ነገር የነበረ ምን የተፈጠረ ነገር አለ አለችኝ አረ ምንም ነገር የለም እንደ እንገናኝ ስ ያልኳት አይ በቃ ደውሎ ላህል ማለት ነው አየ ስተሰርቻለሁ በባለቤተ ስልክ መደወል ምናም ብላ አወቀች ነቃች ከዛ ዘጋችብኝ ዘጋች ዘጋች በቃ ስልኳ አይሰራ ሲም ካርዱ ታዘጋ በቃ ጭልጥ አለችብኝ ልጅቷ ይሄ በጣም ከባድ ነገር ነው ብዬ የወልደ ስልኳ ዝግ ነው በቃ እንደዚህ ሆነች እና አድራሻዋን በእርግጥ ኔ ላይ ትደውል ነበር የወል ነው ድምጽ ብዬ ስነግረው በጣም አዘና የመመኮስ ፍላጎት እንዳላ ታቅ ነበረ እና ለአንተ ለአንተ እንዳገባች አለመናገሯ ለእኔ ደግሞ አንተን እንደምታወቅ አለመናገሯ በጣም ድብቅ መሆኗን ነው የሚያሳየው ተጎድታለች ማለት ነው በቃ በተለያየ አይነት መንገድ ብቻ መመኮስ እንደምትፈልግ ተረድቶ እጅግ በጣም አልቅሶ በቃ እግዚአብሔር ከፈቀደላት ትሁን ችግር የለውም ብሎ ሲወስን ስለ ህይወት ታሪኳ ጠይቆኝ በደንብ አብራርቼ ነግር ሊሆም ስለነበረ እንዲያውም ባታከባኝ ይሻል ነበረ እኔም ሌላ ሴት አግብቼ ድሌን በሞክር አሁን ኩስ አምስት ዓመት መጠበቅ አለብኝ እኔ መንፈሳዊነትን ያስተማረችኝም ነገም ደግሞ አንዳንድ ነገሮች የነገረችኝም እናቴ ነች እና በቤተክርስቲያን ጋብቻ ወይም ደግሞ አንድ ወንድ አንዲት ሴት ካገባ ወይም አንድ ሴት አንድ ወንድ ካገባች በኋላ አምስት አመት መጠበቅ አለባት ለፈታው እሱ ብትሞትም በህይወት ባትኖርም እንኳን አምስት ዓመት መጠበቅ አለባት ወይም መጠበቅ አለበት ከዛ በፊት መጋባት አይፈቀድም የሚል ነገር ሰምቼ ነበር አለኝ አይ እሱም የሆነው በተክል የተጋቡ ምሽሮች ሆነው ባል ሚስቱ ብትሞትበት ሚስት ደግሞ ባሏ ቢሞትባት ከአምስት ዓመት በኋላ ሌላ መግባት ይችላል ነው የሚለው ድጋሚ እንደገና አግብተው ደግሞ እንደገና አሁንም ብትሞትበት አሁንም ማግባት ይችላል ግን ከሁለት ጊዜ በላይ አይፈቀድም በጣም ጥሩ አይደለም በጋብቻ በቆርባን የሆነ ጋብቻ መደጋገም አይፈቀድም ነው የሚለው እንጂ ይሄን ያክል እንዳዚህ የሚከለክል ነገር የለም እና ምን ልትለኝ እንደፈለግ ባይገባኝም ይህን አመለካከትን ግን አስተካክላልኩት እና በጣም አዝኖ ልጁ በቃ በማግባቱም አዘነ በልጅቷ ህይወት እንደዛ መሆን አዘነና በጣም ተጎዳ አረባ ደወለችልኝ አረባዴ ደውላ እንዴት ሆነች አይ እንደዚህ እዚህ ኢትዮጵያ መታ ጸበል ተጠምቃ ከዛ አግብታ መውለድ ሲያገታት በካትታው ሄደች ና ሳት መነኩሳት ቀርም ጠፋችብኝ ው ያ ነው በቃ ሌላ ምንም ሊሆን ይችል መንኩሳ እንደ መንኩሳ ካገኛት ፎቶ አንስተባክን በቴሌግራም ላክልኝ ብላ በእንግሊዝኛ አዋራችኝ በጣም የሚገርማችሁ ነገር አረባ በጣም ነው እያለቀሰች የምትናገረው እንደ ሱ አይነት እህት እና እንደ አይነት ኢትዮጵያዊት በፍጹም የትም ቦታ ላገኝ አልችልም ብትችል ባክህን በቃ ኢትዮጵያ መጥቼ እናንተ ጋር መጥቼ ሁሉ ባያት ያለችበት ገዳሜቼ ጉልበቷን ብስም ደስ ይለኛል ብትጸልልኝ በጣም ነው ደስ የሚለኛለች የሚገርማችሁ ነገር እርጉዝ መሆኗን ያወቀችው ከባሏ ጋር ቫኬሽን ወጥታ ተዝናንታ ባሏ ሌላ ሀገር ስለሆነ ከእሱ ጋር ተዝናንታ ተመልሳ ከመጣች ከሀያ ቀን በኋላ ነች እቺ ይዛች አረቧ ቤት የገባችሁ ማለት ነው የአረቡ ሰውዬ እህት ጋር የገባችሁ ማለት ነው እና ባሏንም ከዛ በኋላ አግኝተው አታቅም ግን መጽናኛ ልጅ ሰጥቷታል ይህችንም ልጅ ላጣት ነው እንደው በባሌ ፈንታ የምታጫውተኝ እሷነች ብዬ ነበረ የማስበው ምናም ብላ በጣም አዘነች አለቀሰች እኔ ደግሞ በመሀል ተወጠርኩኝ አገልግሎትም አለብኝ የዚች ልጅ መጥፋት ከዛ ተዚላችሁ እንደሆነ ለገዳማውያን አባቶቻችን እህልና ድርስ ስንዴ ያላችሁ በስንዴ ጤፍ ያላችሁ ጤፍ ገንዘብ ያላችሁ ገንዘባችሁን ጉልበት ያላችሁ ጉልበታችሁን ስጡና በኮሮና ምክንያት መንገድ ስለተዘጋጋ ቫይረሱ ብዙ ችግር ስለፈጠረ እኛ በራሳችን መኪና እንደምንም ብለን አድርሰን እንምጣ በጦርነት ምክንያት በአንዳንድ ግጭት ምክንያት መንገድ ተዘጋግቷል ገዳማት ተርበዋል አባቶቻችን ብለን ተናግረን በነበር በሳት ብዙ ኩንታል መጥቶ ወደ መቶ የሚሆን ኩንታል እህል መቶ ነበር የተለያየ አይነት ጥራጥሬ ማለት ነው በማዳበሪያ ከፋፍለን እሱን በመኪና ልናደርስ ስንሄድ አገኘዋት ቅርብ ደግሞ ሩቅ ቦታ ነበረ ሲፈልጓት የነበሩ ነበር ቤተሰቦቿ ቅርብ አዲስ አበባ ጥግ ላይ ማለት ነው ቅርብ ቦታ ላይ በጣም ደስ አለኝ አንቺ ልጅ እንዴት ነው እንደዚህ በአምሳ ጊዜ ወልድ እንደዚህ ሆ አረባ ክሽን ልጁ እየደወለ እያለቀሰ ነው እንደገና ደግሞ አረባም እየደወለች እያለቀሰች ነው አንድ አይ በቃ ወስኝ አለሁ አለች ምንድን ነው ስላት ው እንደምታየው ነው እንግዲህ ብላ ነጠላን ውልቅ ጋቢያን ውልቅ ስታደርጎ ቆብ ደፍታለች እንዴ መቼ መልኩሰሽ መቼ እንዴት እንዴት ገና ሳታገለጊ ወይም ደግሞ የእንትን ጊዜ የሚባለው የፈተና ጊዜ የሚባላለ ምን ለምንኩስና አይ በቃ ችግር የለውም በዚች ሶስት ውስጥ በዚች አራት ውስጥ ታይተሻል እና ችግር የለውም ተብዬ ነው ብላ ምንኩስና ቆብ ደፍታ በቃ ከዛ ካሉት መነኮሳት ጋር ታገለግላለች እንዲህ በጣም ገርሙኝ ፎቶ አንስቼ ማለት ነው በቃ መጥቼ ጠይቅሻለው እኔ በስሜት ውስጥ ነው ማወራት እና አንድ አባት ተጠግተው ማንን ነው አንቺ እያልክ አሉኝ ነው ድሮ ማቃት በኖርማል ልብስ ስለነበረ ቸውዜ ነው የሚባለው አንቱ ነው ገብቶኛል ግን በዛኛው ስሜት ስለሆነ ማዋራት ደንግጬ ነው ደግሞ በጋቢም ተሸፋፍና ስለሆነ የምንኩስና ቆቧን ራሱ አይቼ እንኳን አንቱ ብዬ እንዳላት ተሸፋፍና ስላገኘዋት ነው እና ይቅርታ ይደረግልኝ ብዬ ስላቸው ላስቲ ላናግር ይፈልጋሉ አለኝ አቤት አልኳቸው ልጅቷ የደና ቤተሰብ ልጅ ነች አዎ እንደው ይቅርብሽ ባክሽን እያልናት እንደው ልጅቷ ግን ልቧ ተሰብሮ ነው ምን ሆና ነው አሉኝ አይ እንደው ካልተናገሩማ ግን ጥሩ አይደለም እንደው ራሷ ፈቅዳ ይሻላል ስላችሁ አይ እሷን ምን ጠይቃት በቃ ጠይቀናት ያለውን ነገር ትንገረን ራሷ ትናገራል እሺ የመናገር ግዴታ ግን አለባት አልኳቸው አይ የመናገር ግዴታ ያለባትም ግን ነገ ቆቡን አውልቃ ልብሷን አውልቃ ወደ ዓለም እንዳትሄድ ስለምንፈራ ነው ዘውትር ታለቅሳለች ሆድ ብሷት መታ ፍቅረኛዋን ተጣልታ ወይም ባሏን ተጣልታ ወይም ደግሞ ገንዘብ ኪሳራ ሲያጋጥማት ወይም ደግሞ ባሏ ሲደበድባት ሆድ ብሷት መታ እንዳይሆን ይህን ጥያቄ ያቀርበችው ሲሉን አይደለም አባቴ እሱ ሁሉ እንዳለ ሆኖ ልጅ ግን ተከልክላለች ትዳር ተከልክላለች ገንዘብ ተከልክላለች እድል ህይወት ተከልክላለች ሁሉ ነገር ተከልክላለች እና ራሷ አረቧነች እንደዚህ ያለቻት ድንገት እንድትመነኩስስ እግዚአብሔር ፈቅዶስ ቢሆን የሚለውን ስሜት ስለፈጠረችባትና ይህንን ማሰብ የጀመረችው ዛው አረብ ሀገር ሆና ነው እና ድንገተኛ ነገር አይደለም። ከቆየት ብሎ የነበረ ሀሳብ ነው ብዬ ነገር እና በነገራችን ላይ ምንኩስና ደስ የሚለው በጥሪ ሲሆን ነው ቤተሰቦች ጥሪ ሲሆን ነው እና የዚች ልጅ ህይወት ምንም እንኳን ስራን ቢቢላት ትዳር ቢቢላት ልጅን ቢቢላት ወይም ማንኛውም እድል እንቢ ቢላትም ግን ለምን ኩስና ተጠርታለች ማለት አይደለም አይነ ጥላም እንደዚህ ስለሚያደረግ ማለት ነው ቡዳም አይነ ጥላም እንዲህ ያደረጋል ግን ቡዳ ሚሆን አይነ ጥላ ሚሆን ብቻ ዞሮ ዞሮ እኔ እግዚአብሔር ፈልጎኛል ና ለመንኮስ ብሎ መመንኮስም አንድ ነገር ነው ጽናቱ ካለ ጽናቱ ካለ ማለት ነው አለበዚያ ግን እድሜ ካለፈ በኋላ አይ አይነ ጥላ ነው እንዲያደረገኝና ብሎ ዝም ብሎ ባዝ መቀመጥ ጥሩ አይደለም ለምሳሌ ከአባ አምስት ዓመት ከ5ምስት ዓመት ተዉት ከአባ ስምንት ዓመት በላይ በጣም ሬር ነው 47 አመት 48 አመት የሚወልዱ አሉ ይባላል ግን በጣም ሬር ነው ትንሽ ነው ጥቂት ናቸው በጣም ጥቂት ሰዎች አንድ ወይም ደግሞ እንደው በጣም ብዙ አይደለም እንዲህ ሰዎች የሚወልዱት ማለት በላይ ማንም ሰው አይወልድም ጥቂት ነው የሚወልዱት እና እንዲህ አይነት እድሜ ላይ ያላችሁ እህትና ወንድሞቼ ብትችሉ ይህን ጥያቄ ለራሳችሁ ብታቀርቡ ምንድን ነው በእኔ ህይወት ውስጥ ያለው ለምንድን ነው እስከዛ ይረስ የቆየት እሺ አይነ ጥላም ትሁን አትሁን ግን ምንድን ነው ከዚህ በኋላ መጠብቀው ብላችሁ ማሰብ አለባችሁ ለምሳሌ እኔን እኔን ውሰዱ እኔ ሴቶችን ቀና ብዬ ማየት የምፈራ ነበርኩ አይናፋርነት የሚለውን ተውትና ሴቶች ይሸቱኝ ነበረ ተናገር ያሉ ከዚህ በፊት ጠረናቸው ይቀየርብኝ ነበር እህቴና እናቴ ብቻ ናቸው ጠረ ናቸው ማይቀይር ብኝ ለምን አላገባቸውም እነሱ ስለማላገባቸው ስለማይሆን ለእኔ ለጋብቻ የሚሆኑ ሴቶች ለማንኛውም አይነት ፆታዊ ጨዋታ ሊፈጥሩ የሚችሉ ሴቶችን ግን ያሸትብኝ ነበረ ያም ሆነው ደግሞ ጓደኞቼ በጣም ብዙ ሴቶችን በሚያጫውትበትና እንደፈለጉ በሚያገላብጡበት ሰዓት እኔ በጣም ነበር የምፈራው የምደነግጠው ፎቶ በማነሳበት ሰዓት ራሱ ራቆት ፎቶ ለመነሳት በሚመጡበት ሰዓት እንዴት ድንግጭ ከስቱዲዮ እንደመወጣ ኔ የማውቀው እና ገንዘብ ሽቅርብን እንጂ እኔ እንደዚህ ማል አነሳሽን ብዬ ሁሉ ከአለቃው ጋር ከፎቶ ቤቱ ባለቤት ጋር ተጣልቼ ፎቶ ቤት የቀየርኩበት ጊዜ ነበር በፊት በፊት ዘጠናዎቹ ዓመተ ላይ እና ወደ በስኬቶ የሚባል አገርም ወደ ሳውላ ሳውላ ምትባል አገርም ሄጄ በካሜራ ማነት ሳገለግል እዛ ሰንበት ትምህርት ቤት ነበረ እና እዛ ነበር ነበርና በብዛት ከተማ ጠባብ ስለነበረች በብዛት እዛ ከተማ ያሉት ሴቶች በብዛት ፎቶ አንስቻቸዋለሁ እና ቤተክርስቲያንም ሲያገኙኝ በጣም ነው ደስ የሚላቸው እንቀራረብ ነበር ግን በቃ ለትዳር ለማንኛውም አይነት ለፍቅር ጓደኝነት ምናምን ሲቀርቡኝ እኔ ደግሞ እሻሻቸው እሸሽ ነበር ዲ የአዲስ አበባ ሰው በጣም ቀልጣፋ ነው ይቀርባል ይባላል ይሄ ደግሞ ምን አይነት ደንባራ ነው ብሎ ሁሉ ሲሰሩኝ ሰምቻለሁ እና ይሄ ሆኖ ግን በኋላ ላይ ምን ወደ ዋና ለመጣላችሁ ምን ሆነ በኋላ ላይ ከባለቤተ ጋር የተጋባሁት በቤት ክርስቲያን ነው በተክሊል ነው በቁርባን ነው ያ ምንድነው ለእንደዚህ አይነት ጋብቻ ለእንደዚህ አይነት ጋብቻ እግዚአብሔር አዘጋጅቶኝ ስለነበረ ነው አይነ ጥላውም ብትሆን ባትሆን አይነ ጥላ ነች እንግዲህ የሰውን ሽጋላ መታሸትብኝ የነበረችው እንደ ትምርቱ እንዳስተምሮ ግን እግዚአብሔር ገለበጠልኝና ምን አደረገው መሰላችሁ ይሄንን የአይነት ጥላ የክፉ ስራ ሴቶችን ርቄ ወንዶችን ብቻ እንድቀርብ ወይም የግብረሰሎሞችን ጸባይ በእኔ ላይ እንዲንጸባረቅ ለማድረግ የሚሞክረውን መንፈስ አሸንፎልኝ መጥቶልኝ በጋ ብቻ እንድተሳሰር አደረገኝ አስተዋላችሁ ሰይፍን ወደ ማጭሌ መቀየር ማለት ነው በትንቢታት መጽሀፍት ላይ በተለይ ትንቢታ ሆሴ ላይ ነው አንገት መቆረጫ የነበረውን ሰይፍ ወደ ማጭድ መቀየር እንዳለብን ይቀይራሉ ይላል በመጨረሻው ዘመን ወይም ደግሞ በአመተ ምህረት ሰይፍ ሁሉ ማጭድ ይሆናል ይላል ያ ምንድን ነው አጋንንት ለክፉ ነገር ያደረገብን ነገር እግዚአብሔር ለመልካም ይገለብጠዋል ስማችን ይቀይረዋል መካን የነበረችውን ወላድ ያረጋታል እንደማለት ነው ማፀነ ደረቅ በቅሎ ትባል የነበረችን ሴት ስድቧን ቀይሮ ልጅ ይሰጣታል እንደማለት ነው እና ይሄ የምንኩስና አጠራር አንድም ታለው አንድም መጠራት ነው በጠ ሁለተኛ ደግሞ ወስኖ በቃ እግዚአብሔር ለዚህ ነገር አጭቶኝ ነው ማለት ነው በሰብ ልጠይቀው ብሎ እድሜ ካለፈ በኋላ ወደ እግዚአብሔር መስመር መሄድ ነው የሚሻለው ብዬ ነው ማስበው ኔ ከተማ ውስጥ ዝም ብሎ ድር የሆነው ከመኖር ቤት ተከራይቶ ከእናትና አባት ጋር ሸክመ ሆነው ከመቀመጥ እውነት ነው ምላችሁ በቃ ወደ ውሳኔ መግባት አንዳንድ ሴቶች ወጣት ሆኖ የሚያማምሩ ሴቶች መኖክ የሆነው ሳያቸው በጣም ነው ምረከው ምደሰተው ለምን ያንን ስሜታቸውን ተቆጣጥረው ወጣትነት አለ ልጅ መውለድ ወልዶ መሳም አለ ከተማ መኖር ስንት አይነት ነገር በገና ትምህርት ለመማር ሲሄድ በገና የሚማሩ መነኮሳትን ሳይ ወጣት መነኮሳትን ሳይ ግጥም መዝሙር ለመቀረጽ ሀዲስ ስቱዲዮ በሚሄድበት ሰዓት ወጣት መነኮሳትን ያለው ዘውዱ አማረ የሚባል እንደዚሁ ስቱዲዮ ይሰራ የነበረ የመጀመሪያ አልበሜን የሰራልኝ እሱ ነው እሱ ጋር በሚሄድበትም ሰዓት ወጣት መነኮሳትን አይነበር ነበርና በጣም ነው የሚገርመኝ ምን አይነት መታደል ነው ላለው አስቡት እድሜያቸው ከ30 አመት በታች ከ40 በታች የሆኑ ናቸው እንደዛ ማያቸው ሴቶች መነኮሳት ወንዶችም ጭምር አሉ በጣም የሚገርሙ ከዛም አልፎ ደግሞ ትንሽ ሴቶቹ ላይ አይታይም ሴቶቹ እንዲያው ምንም ጭራሽ አያውቁም ወንዶቹ ግን መነኮሳት ሆነው በደንብ ስለምኩስናም ሳያውቁ። ግን በምንኩስና ደረጃ ላይ ሆነው ከነሱ የማይጠበቅ ነገር የሚያደርጉ መንኩሶችም አሉ ሳይጠሩ ማለት ነው ዝም ብለው ሀብት ንብረታቸውን ሲቀሙ መሬታቸውን ሲቀሙ ወይም ሲከፋቸው ፍቅረኛቸው ስንትስትላቸው የሆነ ችግር ሲፈጠር በብሶት በንዴት በብስጭት በሆነ ነገር ዝም ብለው ጥቁር ልብስ ለብሰው መንኩስ የሚሆነዋሉ ሌላው ደግሞ መንግስት ካድሬዎች በተለይ በተለይ ሰላዮች ማለት ነው በተለይ ከአምስት አመት ከአራት ዓመት በፊት የነበሩት አብዛኞቹ በካድሬነት ውስጥ ያሉት መንግስቶች አሉ ምንም አይነት ምኩስና ማረግ ሳይኖራቸው ከመርካቶ ልብሱን ገዝተው ለብሰው በየቤተክርስቲያኑ እየተሽከረከሩ እየዞሩ አገልጋይ ለመምሰል መስቀል የያዙ መስለው አሰላሚ ለመምሰል በጣም ብዙ ነገሮች ናርጎ የሚያጭብረብሩም አሉ እንደዚህ አይነት ሰዎች ሴቶችን የመቋቋም አቅም ስለማይኖራቸው ሴቶችን ሲያገኙ የመጎንተል ከነሱ የማይጠበቅ ጥያቄ የመጠየቅ በተደጋጋሚ ሴቶች ሲመጡ ከነሱ ጋር ለመዋል የመሞከር ነገር ይታያል ለምን በመሰረቱ ምንኩስናውን ራሱ ልብሱን የለበሱት ወይም ምንኩስናውን የተቀበሉት ባይቀበሉትም እንኳን ይህንን ልብስ የለበሱት ለሌላ አላማ ስለነበረ ለሚስጥር በኦርቶዶክስ ስም ተሸሽገው ብዙ ነገር የሚያደረጉ ተንኮለኞችም ስላሉ ነው ይህን አስተውሉ እንዳተሸወዱ ቤተሰቦች ስለዚህ እድሜ እየገፋ ሲመጣ ማሰብ አለብን መጠንቀቅ አለብን ቤተሰቦች እና ይህች ቼታችን ወይም እኚህ እናት መንኩሰዋል እዛ ገዳም ገብተዋል በነገራችን ሴት መነኮሳት በጣም ጨዋዎች ናቸው ወንድ መነኮሳት ጨዋ አይደሉም ማለት አይደለም ብዙ ጣጥ አለባቸው ወንድ መነኮሳት በጣም በተለይ ወጣቶቹ መነኮሳት ከወጣትነትንሽ ከፍ ያሉት እድሜያቸው 5 ምሳ በት በታች ና እና አምስት ዓመት በላይ የሆኑ መነኮሳት በጣም ችግር አለ እግዚአብሔር ለሁላችሁ ልቦን አይስጠን እንግዲህ ለምን እንደዚህ ትላለህም ምናም ካላችሁም እኔ እንደፈልጋችሁ በሩ ግን እንደው በጣም ከባድ ነው ቤተሰቦቼ በጣም ከባድ ነው ከድግምቱ ጋር በተገናኘ ገዳማስ ይሻላል ብሎ ሱባኤ ሲኬድ በጣም ብዙ ነገር አለ እንደዚህ ላርግ እንደዚህ ላርግልሽ ወይም ደግሞ እንደዚህ ቢደረግልሽ መልካም ነው ብሎ ማይረባ ማይረባ በጣም ኮተታ ኮተት ነገር የሚናገሩ ብዙ ነገሮች አሉ ና ልብሱ መረከሰ ያን የመሰለ ምድራዊ መልአክ ምድራዊ መልአክ መሆን የሚቻልበትን ልብስ ማለት ነው አረከሱት እኛንም እኔ ሁላችም ኃጢአተኞች ነን ሁላችንም በእጅግ ጋር የምናገለግል ግን የባሰ ደግሞ እንደው ዛ ቦታ ድረስ ተሂዶ ያንን ልብስ ተለብሶ ደግሞ እንደዚህ አይነት ኃጢአት መስራት የቀረ ነገር የለም በተቀደሰው ስፍራ እርኩሰት ቆሞ ስታዩ የፍጻሜው ዘመን መድረስ ወቁ የሚለው የማቴዎስ ወንጌል መራፍ 24 ላይ ያለው ቃላት ይሄ ነው ትልቁ መገድ ዱር ሆነው በየከተማው ጺማቸው ሙልጭ ጫገው ተላጭተው ዝም ብሎ አሉ ሞባይላቸውን ይዘው አንድሮይድ ስልክ ይዘው በየሆቴሉ ድራፍት ጃምቦ ጨብጠው ሲጠጡ ነው የምታያቸው ረ ተዉት በቃ ካህናትስ እሺ ትዳር ውስጥ ናቸው ያሉት ቀሳ ውስጥ የሚባሉት እንደ በመነኮሳት ደረጃ እኮ ነው ጃምቦ ይዞ ምናያቸው በጣም የሚያሳፍር ነገር ቁርጥ ስጋ ለመብላት በየፒያሳ ፒያሳ በየ ጋር ፍቅር ቲያትር በኩል የምታዩት ስጋ ለመብላት እንደዛ መሻማት ተሰብስቦ መብላት መጠጣት ከህዝብ ጋር አደለም እሱ መኖክሴኮ በትክክለኛው ባዶግሩ ነው መሄድ ያለበት ታውቃላችሁ ይህን ባዶግሩ የለቅሶ ቤት ንፍሮ ራሱ አይበላም ለምን በቁሞች አለ ብሎ ስለሆነ ተገንዞ ስለሆነ የሚምለው በጣም ብዙ ብቻ ብዙ ነገር አለ እና በቆም ሞች አለው ለዚህ ቻለም ራሴን ገድ ያለው ሞች አለው ብሎ እንደ ቅዱስ ጳውሎስ ለዚህ ቻለም ሞተናል ብሎ እንደተናገረው እንደዛ ነበረ ምድራዊ መልአክ እኮ ማለት ነው እናንተ ማለት ጥቁር መልበሱን ወይም ደግሞ በየከተማ አብሯችሁ ታክሲ ውስጥ ስለተቀመጡ አይደለም ቢጸልዩ ቢሰግዱ ቢጾሙ እግዚአብሔር እንደነሱ የቀረበ የለም ለእነሱ ቅርብ ነበር የሚሆነው በጣም ግን ነው የሆነው እና ወደ ቆም ነገራችን እንመለስ እኚህ ወይም ባለ ታሪካችን በፊት አንቺ እያልኩ ሳዋራቸው የነበሩ አሁን ደግሞ እማዋሄው የሆኑት ማለት ነው በድጋሚ በአካል ተገናኘን ማለት ነው በአካል ተገናኝተን ሁለት ጊዜ ሶስት ጊዜ እዛው ገዳሜ እጄ አገኘዋቸው እንዲያውም ጭራሽ መወስደውን እህል ሉ የሚረከቡኝ የነበሩት እሳቸው ናቸውእና በጣም ደስ አለኝ በገና ሁሉ እየተለማመዱን ያሉት በቃ ቅድስና ህይወት ነው ያሉት እግዚአብሔር ጽናቱን ይስጣቸው ይሄ ነው እንግዲህ መጨረሻው ለምን ነው እያንዳንዱን ህይወት ስከለከል የነበርኩት ብለው አሰቡ ግን ደብተራ መሆኑን እያወቁ እድሏን የወሰደው ደብተራ መሆኑን እያወቁ ግን እድሜያቸው አለፈ በቃ ሄደባት እድሜዋ በጣም ስለሮጠባት እድሜዋ ምን ታርግ ከዚህ በኋላ አግቢቼ ኦልድ አለው የሚል ሀሳብ ነው ብታገባም እንኳን ለመውለድ አይደለም ለስጋ ፍትወት ለፍላጎት ነው ይሄ ደግሞ በስግደት ባቃጥለው ይሻለኛል በወሲብ ከማቃጥለው ስጋይን ወይም ደግሞ ላቤን የማራግፈው ላቤን የማወጣው በወሲብ ከሚሆን ወይም በየቀኑ አልጋ ላይ ከመላፋት እንደ ጉልበትን ለክርስቶስ አንብርክኮ ላብን አንጠፍጥፎ ገነት መንግስት ሰት ለመወረስ ራስን ማዘጋጀት ይሻላል ብዬ ወስኝ ነው ያሉኝ በጣም ወደ የገረመኝ ነ አስቡት እንግዲህ ተውት ገጠመኝ ሚለው የመምር ግርማ ቢሲዲ በማየት እንዴት ህይወቷ እንደተቀየረ ማለት ነው መጽሐፋቸውን አምጣልኝ ብለውኝ የመምር ግርማን ቁጥር 1 እና ቁጥር 3 ን አስር መጽሐፍ ነው ወስጄ ለገዳሙ ያስረከብኩት ለዛ ገዳም ገንዘብም ጨምር ማለት ነው የአባታችን አቡነ መቃሪዮስ መልክት አዳምጣችሁ ከሆነ ወደ ሶማሊያና ወደ ሀረር በቅርብ ጊዜ እንሄዳለን እና ሄደን እዛ የሚያስፈልገውን ነገር ለመተከልም ህዝቦች የሚያስፈልገውን ነገር እናግዛለን እንረዳለን እንግዲህ እማዊ ከፈቀዱ አብረኝ እንዲሄዱ አደርጋለሁ። ለምን እነዛ ያዘኑትን ሰዎች ማየት እፈልጋለሁ እናትና አባታቸው የሞቱባቸውን ሰዎች በተለይ እናቱ ስትገደል የሚያይ እናቱ ጦቷን ስትቆረጥ ያየ ሰዋለ እንግዲህ በጣም የዘገንን ነገር ነው ቪዲዮ የደረሰን ለዚያውም በሞባይል በፌስቡክም በዩቲብም ያልተለቀቀ ቪዲዮ ነው ያን ቪዲዮ ያየ ነውና የእናቱን ጦት ሲቆርጡበት ያው የጠባኸው ጦት እያሉ እየቆረጡ በስማ የዘገንናል ግን በእውነት አንዳንድ ጊዜ ልጅ ፊት እናትን መግደል እናት ፊት ልጅን መግደል አባት ፊት ልጅን መግደል አይታችሁት አንዳንድ ፎቶዎች ሬሳዎች መሬት ላይ ተደርድረው እናት ልጇን አዝላ በስማ በጣም የዘገንናል ቤተሰቦች የትኛው ነው የትኛው ነው የባለቤት ሬሳ ሬሳ እያሉች ስትፈልግ አይቺ የሆነ ፎቶ በጣም ነው የሚሰማው ያማል ቤተሰቦች በኢትዮጵያዊነት ደረጃ ከለራችን አንድ ባህላችን አንድ ብሔራችን አንድ ሁሉ ነገራችን አንድ ሆነን ኢሉምናቴና ጊዜው እንዲህ አድርጎናል እና ይህንን ማየት እፈልጋለሁ ብለዋል እ እማሆይ ሄደን ከአባታችን ከአቡነ መቃሪዎስ ከዲያቆን ያለመልኮት ከፈቃዳቸው ከሆነ አባታችን መላከ መንክራት መምርግም ወንድሙ ጋ ሆነን ሄደን መተከል ላይ እናያቸዋለን የማጽናኛ ትምህርትም ይሰጣሉ አባቶቻችን እንግዲህ እማሆይ አብረውን በሚሄዱበት ሰዓት ምናልባት ታዩቸው ይሆናል ብዬ አስባለው ይህን ይመስላል የዘሩ ትምህርት አንዲት ደቂቃ የሆነች ቃል ልንገራችሁና እህቴ ወይም ወንድም ይሄን ትምህርት የምታዳምጥ የምታዳምጪ እማማ ወይም አባባ አይበቃችሁም ንስሐት ገቡ አትመለሱም እሺ ንስሐት ገባችሁ ስጎለውም ተቀበላችሁ ከዛ በኋላ ደግሞ ያለውን ህይወት አስቡት ስለዛ ህይወት ስትሉ የሰውን አፍሳድ ነው እናንተ ተመልሳችሁ ሰውን መልሱ ይበቃል ይችናት መልክቴ መንግስተ ሰማያት ቀርባለችና ንስሐ ግቡ መንግስተ ሰማያት ቀርባለችና ንስሐ ግቡ መንግስተ ሰማያት ቀርባለችና ንስሐ ግቡ አስቀድማችሁ ጽቁልና መንግስቱን ፈልጉ ሌላ ሁሉ ይጨመርላችኋል የሚለውን ቃል በልባችሁ እያሰባችሁ ይህንን ገጠመኝ አብረን እንድናጠናቅቅ እንግዲህ እንዲሆናል ስላዳመጣችሁን እጅግ በጣም አመሰግናለሁ በእግዚአብሔር ስም በአባቶቻችን በቅዱሳን ስም በመላእክት ስም በቅድስት ድንግል ማርያም ስም እጅግ በጣም አድርጌ አመሰግናለሁ ህይወታችሁን የምትቀይሩበት የምትለውጡበት ትምህርት ያድርግላችሁ በተለይ ሳት ወልዱ እድሜያችሁ የሄደባችሁ ወልዳችሁም ቢሆን ልጆቻችሁ ለቆም ነገር የበቁላችሁ እናትና አባቶች መንኩሶ ማለት በግድ መንኩሶ ማለት አይደለም ግን ጸጋችሁን ጠይቁ ለልጆቻችሁ አልቅሱ ለልጆቻችሁ ትጉ ለምታውቋቸው ሰዎች አልቀሱላቸው ለኢትዮጵያ አልቅሱ ለኢትዮጵያዊነትም አልቅሱ ፍጻሜያችን ገነት መንግስታት ሰሚያት እንዲሆን እየተመኘሁኝ ትምህርቴን ይጨርሳለሁ ውስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን ይህንን መዝሙር ጋብዣቸዋለሁ በዚህ መዝሙር ራሳቸውን አጽዳ ነው ያንተ ሆኛለው ፍቅር በልጦብኛል ሁሉ በፊቴ ምርጫ ቀርቦልኛ ግን ሆኛለው ፍቅር በልጦብኛ። ብርሃና እሳት ቀርቦልኛ የሚያድነኝም ይሻልኛል በፍቅር እጅ እየሳብከኝ ነፃነቴንም አወጅ ሁሉ በፊቴነ ምርጫ ቀርቦል አንተ ሆኛለው ፍቅር በልቶብኛል ስለ ነገው ያዘጋጀ ሁሉን የሚያውቀው ጌታዬ ነው ከኔ ምስጋና ይጠበቃል የተፈጠርኩት ለዚህ ሆኗል ሁሉ በፊቴነው ምርጫ ቀርቦልኛል ግን ያንትሆኛለው ፍቅር በልጦብኛ ሰላዊ ምርጣን ይህናለም እኔ ግን ልኖር በአርያም ወድ ወድጪ ተጠቃው እይጣፍትከይ ተመገብኩ ሁሉ በፊቴነ ምርጫ ቀርቡ ግን ያንትሆኛለው ፍቅር በልጦብኛል ነፃነቴነህ ልመስክርህ ስላርክልኝ ዝናህላውራ ቀዳማዊንህ በማፍቅርህ ሁሉን ይዘኻል በሰላምህ ሁሉ በፊቴነ ነው ምርጫ ቀርቦልኛል ግን ያንትሆኛለው ፍቅር በልጦብኛል ሁሉ በፊቴ ምርጫ ቀርቦልኛ ግን ያንት ሆኛለው ፍቅር በልቶብኛ!